የፌደራል መንግስት በጀት 178.6 ቢሊዮን ብር ሆኖ ጸድቋል። ከመዝደቁ በፊትም የህዝብ ተወካዮች ምክር ቤት አባላት ከበጀቱ ጋር ተያያዥ በሆኑ ጉዳዮች ላይ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ሊብራራ ይገባል ያሉትን ጥያቄዎች አንስተው ምላሽ ተሰጥቷቸዋል። ቀጣዩ ዝግጅታችንም ትኩረቱን በዚህ ላይ አድርጓል። እንድትከታተሉት እንጋብዛለን። ሀገራችን ለአስር ተከታታይ አመታት ፈጣን እድገት ማስመዝገባ እሙን ነው። ይህ ሊሆን የተቻለበት ዋናው ምክንያት በተደጋጋሚ እንደሚገለጸው ትክክለኛ የልማት ፖሊሲ መከተሏ ነው። ፖሊሲው ግብርና መር የኢንዱስትሪ ልማትና ደረጃ በደረጃ ኢንዱስትሪ መሪነቱን እንዲረከም ማድረግ ነው። በመሆኑም እስካሁን ድረስ በግብርና የተገኘው ውጤት የተሳካና የኢንዱስትሪ እድገታችንም የሚያበረታታ መሆኑ ታውቋል። ነገር ግን የተሳካው የግብርና እድገታችን ለኢንዱስትሪዎቻችን የፈጠረው ምቹ ሁኔታዎች ምን ምን እንደሆኑ ማብራሪያ ብሰጥ በዋና ዋና ሰብሎች በሁለት አሃዝ ያደገ የመጣበትና በዚህም አመት በተመሳሳይ መንገድ አድጓል። የግብርና እድገታችን ስኬት የሚታወቅ ነው። ይሄም የፖሊሲያችን ውጤት ነው የተባለው ትክክል ነው። ከስኬት አንጻር የግብርናው ስኬት ለኢንዱስትሪያላይዜሽን ወይም ለኢንዱስትሪ ልማታችን ያደረገው አስተዋጽኦ ምንድነው የሚል የተነሳ ጥያቄ አለ። አንደኛው አርሶ አደሩ ገቢ ባገኘ ቁጥር ይሄ ገቢ በቁጠባ መልክ በገንዘብ ተቋማት የሚሰበሰብ በመሆኑ ለኢንዱስትሪ ልማታችን የምናቀርበው የገንዘብ አቅርቦት ወይም ብድር ስርዓት ከዚህ የቁጠባ ምንጭ የሚጠቀም በመሆኑ ለኢንዱስትሪ ልማታችን የግብርና ልማት ስኬት በቀጥተኛ የሆነ ተሳትፎ አድርጓል ማለት ነው። በሁለተኛ ደረጃ 80% የሚሆነው ኤክስፖርታችን የተመሰረተው በግብርና ምርቶች ላይ ነው። ስለዚህ የግብርና ምርቶች እድገት የኤክስፖርቱንም በምንፈልገው መጠን ኋላ መለስበታለው ጥያቄ ስለተነሳ በምንፈልገው መጠን ኤክስፖርታችን ያላደገም ቢሆን ነገር ግን በየጊዜው ያደገ የመጣው በግብርና ምርቶች አማካይነት ነው። ስለዚህ ይሄ ኤክስፖርታችን ማደግ የውጭ ምንዛሪ ግኝታችን ከውጭ የካፒታል ቃዎችን ለማስገባትም ሆነ በአገር ውስጥ ለግል ባለሀብቶች የለምንሰጠው የውጭ ምንዛሪ ግኝት ወይም አቅርቦት የራሱን ሚና ተጫውቷል ብሎ መውሰድ ይቻላል። በሶስተኛ ደረጃ ግብርና እንደምታውቁት አብዛኛው የኛ ጀማሪ ቀላል ኢንዱስትሪ በአብዛኛው የግብርና ጥሬ ቃ ነው እንደ ግብአት የሚጠቀመው። ከዚህ ተነስተው ጥጥም ሆነ ቆዳና ሌጦ ዋና ዋና ሴክተሮች ብለን በመረጥናቸው እንኳን ቢታይ ግብአቶቹ የግብርና ምርቶች ናቸው። በዚህም ላይ በሚፈለገው ደረጃ የመምጣት ጉዳይ ኋላ ለና የምንችል ሆኖ ነገር ግን በግብአት አቅርቦትም ላይ ከፍተኛ ሚና ተጫውቷል። አሁን የዱቄት ፋብሪካዎች፣ የፓስታ የማኮሮኒ ፋብሪካዎች እና የመሳሰሉ የዘይት ፋብሪካዎች በየጊዜው እየጎለበቱ መጥተዋል። እነዚህ ግብአቶቻቸው የግብርና ጥሬ ቃ ነው። ስለዚህ ግብርና በዚህም ዙሪያ የራሱን ሚና ተጫውቷል። ከሁሉም በላይ ደግሞ ከግብርና ዘርፍ የወጣ የሰው ኃይል ነው። ግብርናው ምርታማነቱ እያደገ በመጣ ቁጥር ትርፍ የሆነ የሰው ኃይል ይገኝበታል። ስለዚህ ይሄ ትርፍ የሆነ የሰው ኃይል ወደ ኢንዱስትሪ ዘርፍ በመሰማራት የኢንዱስትሪ ዘርፍም የሰው ኃይል ግብአት ሆኖ እያገለገለ ይገኛል። ስለዚህ በአጠቃላይ የግብርና ልማታችን ስኬት በራሱ ለኢንዱስትሪ ልማታችን ያደረገው ቀጥተኛና ቀጥተኛ ያልሆኑ አስተዋጽኦዎች በእንደዚህ አይነት መልክ ሊገለጽ ይችላል ለማለት ነው። በድገትና ትራንስፎርሜሽን እቅድ መጨረሻ ከወጪ ንግድ የምናገኘው ገቢ 8 ቢሊዮን ዶላር እንዲደርስ ግብ ተጥሎ እየተሰራ መሆኑ ይታወቃል። ይሁን እንጂ በ2007 በጀት ዓመት ከወጪ ንግድ ለማግኘት የተያዘው የገቢ እቅድ በ2006 በጀት ዓመት ከተያዘው እቅድ በተመሳሳይ መንገድ 5 ቢሊዮን ዶላር ብቻ የመሆኑ መነሻው ምንድነው? መንግስት የወጪ ንግድ ለማበረታታት ሲባል በወጪ ምርት ላይ ለተሰማሩ ባለሀብቶች እያደረገ ካለው ማበረታቻ ወደ ውጪ የሚላኩ ምርቶችን በአይነት በጥራትና በመጠን ለመጨመር ከያዘው አቅጣጫና የእድገትና ትራንስፎርሜሽን እቅዱን ከማሳካት አኳያ እንዴት ይገመገማል? ከውጪ ምርት የምናገኘው ገቢ በተፈለገው መጠን ካላደገ በ2007 በጀት ዓመት ለግል ባለሀብቱ በቂ ወጪ ምንዛሪ አቅርቦትን እና ብድር ለመክፈል አቅማችን ጋር እንዴት ማጣጣም ይቻላል? የወጪ ንግድ እቅድ በምንይዝበት ጊዜ ያስቀመጥናቸው ታሳቢዎች ነበሩ። አሁንም ቢሆን የወጪ ንግዳችን ወይም ኤክስፖርት ግኝታችን ዋና መሰረት ይሆናል ተብሎ የተያዘው
የግብርና ምርቶች ኤክስፖርት ነው። ይሄን ስንል አግራችን ያላት የግብርና ምርት ለኤክስፖርት ምቹ ለማድረግ ያላት እምቅ አስተዋጽኦ በጣም ከፍተኛ መሆኑን ታሳቢ ያደረገ ነው። ለምሳሌ ቡና በአግራችን ለቡና ተስማሚ የሆኑ አግሮ ኢኮሎጂዎችና መሬቶችን በተመለከተ እስካሁን ድረስ ከ50 በመቶ በታች ነው ያለማነው። በአግራችን ውስጥ ለቡና ተስማሚ የሆኑ በርካታ መሬቶች አሉ። ስለዚህ ቡናን ማስፋፋት ትልቁ ስራችን ሆኖ እየቀጠለ ያለን ቢሆን ነገር ግን መድረስ ከሚገባን መጠን አንጻር በሚታይበት ጊዜ ገና ነን። በተመሳሳይ የቡና ምርታማነታችንም ያድጋል ተብሎ በተያዘው ልክ ያደገ አይደለም። የቡና ምርታማነት 4 ኩንታል በሄክታር ከነበረበት አሁን 8 ኩንታል በሄክታር ብንደርስም ነገር ግን ሌሎች የደረሱበት 25 ኩንታል በሄክታር ለመድረስ በጣም ትልቅ ጋፕ አለ። ስለዚህ ቡና ምርታማነታችንም በየጊዜው ማሳደግ ይጠይቀናል። ታሳቢ ያደረገው እንደዚሁ የቡና ማሳ ይሰፋል የቡና ምርታማነትም በሚፈለገው ደረጃ ይጨምራል የሚል ነው። በዚህ ላይ ያለው ጉድለት ማለት የኤክስፖርት ምርታችን ጉድለት ማለት ነው። የኤክስፖርት ግኝታችን ጉድለት ነው ማለት ነው። ሰሊጥንም ብንወስድ ሁለተኛው ትልቁ አሁን እንዲያውም ምናልባት በዚህ አመት ከቡናም አልፎ ትልቁን ድርሻ ሊይዝ ይችላል ብለን ሲጠናቀቅ የምናየው ሆኖ የተያዘው ሰሊጥ ነው። ሰሊጥ እያደገ መጥቷል። በየጊዜው እያደገ መጥቶ አሁን ቡናን እስከ መቅደም ድረስ እየሄደ ነው ያለው። ነገር ግን ሰሊጥ የሚመረትባቸው የኢትዮጵያ አካባቢዎችን በመናይበት ጊዜና በዚህ ሊተሳተፉ የሚችሉ አርሶ አደሮችን መጠን በመናይበት ጊዜ በእቅዳችን ይሄ በከፍተኛ ደረጃ ይሰፋል ብለን ነበር ያዝነው። የኦሮሚያ፣ የደቡብ፣ የቤኒሻንጉል፣ የጋምቤላ፣ የሶማሌ እንደዚሁም የአፋር ክልሎች ለሰሊጥ ምርት ምቹ የሆነ በርካታ ስነ ምህዳር ስላላቸው ማሳ መሬትም ስላላቸው በዚህ እነዚህ ክልሎች ይሰፋል ተብሎ ነበር የተያዘው። በተመሳሳይ መንገድ ኢብን አማራ እና ትግራይ ክልል አሁን በሰሊጥ ላይ ጥሩ ስራ እየሰሩ ያሉ ክልሎችም ቢሆኑ መድረስ በሚፈልግበት ደረጃ አይደለም። 50 በመቶ በታች ነው ከመሬታቸው ሰሊጥን ያለሙት ለመሬት ለሰሊጥ ምቹ የሆነው ሲታይ። ስለዚህ በዚህ ማስፋት ላይ የሚፈልገው ደረጃ ባለመሄዳችን ምክንያት ያስቀመጥነውን እቅድ በማሳካት ዙሪያ ጉድለቶች ተከስተዋል። ግልጽና አሻሚ ያልሆነ አቅጣጫ ነው የተያዘው። ስለዚህ አሁን የኤክስፖርት ምርታችንንና ግኝታችንን ለማስፋፋት ካስፈለገ ጥርስ ነክሶ በእነዚህ ጉዳዮች ላይ ስራ መስራት ጠይቃል። በሶስተኛ ደረጃ የሚቀመጠው ጥራጥሬ ነው። ጥራጥሬ በከፍተኛ ደረጃ እያደገ መጥቷል። ነገር ግን በከፍተኛ ደረጃ በ60 በመቶ በ70 በመቶ እያደገ የመጣም ቢሆን ማደግ የነበረበት ግን በኢትዮጵያ ውስጥ 2 ሚሊዮን የሚደርስ ሄክታር መሬት በብላክ ኮተን ሶይል ወይም ይሄ ኮቲቻ አፈር አለ። እቅዳችን ስንይዝ በተለይ አማራ ክልልና ኦሮሚያ ክልል ይሄን ኮቲቻ አፈር በማጠንፈፍ በአመት 2 ጊዜ ያመርታሉ የሚል ተይዟል። እስካሁን እድገቱ በአንድ ሶስተኛ ደረጃ ነው ያለው። እኛ ባሰብነው በመቶ በመቶ አልሆነም። ስለዚህ የኮቲቻ አፈር ልማታችን በአመት 2 ጊዜ ጥራጥሬን በማምረት ለአገር ውስጥም ለውጭ ገበያም ለማዋል ከፍተኛ ጥረት አድርገን እንሰራለን ብለን ያዝነው በሚፈለገው ደረጃ ባለመሄዱ ምክንያት የተፈጠረ ነው። ስለዚህ እነዚህ ነገሮች በእጃችን ያሉ ልናስተካክላቸው የምንችልና የሚገባን ጉዳዮች መሆናቸውን ይዘን መስራት አለብን። አትክልትና ፍራፍሬን በተመሳሳይ መንገድ ለኤክስፖርት መዋል አለበት። አበባ አሁን በከፍተኛ ደረጃ እየሰፋ ያለበት ሁኔታ አለ። በዚህ ወቅት ግን አንድ አመት ተኩል ጊዜ የመቆም አዝማሚያ ሁሉ አሳይቶ ነበር። ስለዚህ በአበባ ልማት እናሰፋለን ብለን በያዝነው ልክ በዚህ ጊዜ አልተጓዝንም። በእርግጥ አሁን ባለፉት 6 ወራት በርካታ የአበባ አምራች ባለሀብቶች ከውጭም ከሀገር ውስጥም እየተሳተፉ ያሉበት ሁኔታ እየተፈጠረ ነው ያለው። ስለዚህ እነዚህ ነገሮች ናቸው ማነቆ ሆነው የኤክስፖርት ግኝታችንን ባሰብነው ልክ ለማስኬድ ያልቻልነው። እንግዲህ ይሄ ማለት
የአመራር ስርዓታችንና የመፈጸም ስራ ሁኔታችንን መገምገምና ማስተካከል ይገባናል ማለት ነው። ይሄን ካስተካከልን እቅዳችንን ለማሳካት የሚያስችል ምቹ ሁኔታዎች መኖራቸውን ማየት ይቻላል። ባህላዊ የማዕድን ስርዓቶች ወርቅንም ጨምሮ ሌሎች ጌጣጌጥ ማዕድናትን ጨምሮ ያለውን እምቅ ኃይል ሀብት ለማውጣት በመናደርገው እንቅስቃሴ የወርቅ ዋጋ መውደቅ የራሱን ተጽዕኖ ያሳረፈን ቢሆን ነገር ግን በዚህም ላይ የራሳችንን ድርሻ መጫወት ይገባናል። ከዚህ ተነስተው በሚታይበት ጊዜ ባለሀብቱም በቂ የውጭ ምንዛሬ እንዲያገኝ በአጠቃላይ አገሪቱ እዳ በመክፈልም እንደተጠየቀው ባስተማማኝ ሁኔታ ላይ እንድትቆይ ለማድረግ የውጭ ምንዛሬ ግኝታችን ወሳኝ ነው። አሁን ባቀድነው ልክ በዚህ በዋና ዋና የኮሞዲቲ ኤክስፖርቶች ላይ ባናሳካም ነገር ግን በተዘዋዋሪ መንገድ ደግሞ በሌሎች የውጭ ምንዛሬ ግኝታችን ለማካካስ ችለናል። በዘንድሮ አመትም አምናም አንዱ ከውጪ ወደ አገር ውስጥ የሚገባው የሐዋላ አገልግሎት በከፍተኛ ደረጃ አድጓል። ስለዚህ እነዚህን ጉድለቶች በአመቱ ከተያዙት ውስጥ ለማካካስ የራሱን እድል ሰጥቶናል። ሁለተኛ የውጭ ቀጥተኛ ኢንቨስትመንት ካቀድነው በላይ ገብቷል። ስለዚህ ይሄም የራሱን አስተዋጽኦ አበርክቷል። ይሄ እንደተጠበቀ ሆኖ ግን እነዚህ ካቀድነው ውጪ የመጡት እንደተጠበቁ ሆነው እነዚህ በራሳችን በእኛ ቁጥጥር ውስጥ የሌሉ ሆነው ነገር ግን በቁጥጥራችን ስር ያሉ ጉዳዮችን አጠናክረን መስራት ለሚቀጥሉት ጊዜያት ከፍተኛ አጽንኦት ሰጥተን እንሄድበታለን። በየአመቱ እየፈጠረን ያለነው የእስራኤል ድል ከስራአት ቁጥር ጋር ሲነጻጸር ምን እንደሚመስል በተጨማሪም የስራአት መረጃ ያዝ ችግርን ለመቅረፍ እንደ መንግስት የታቀደ ነገር ካለ ቢብራራ፣ እንዲሁም በዘላቂነት ቋሚ ስራ ላይ ያልተሰማሩት ተመልሶ ስራአት መሆን እድላቸው ሰፊ ስለሆነ ይህን ችግር በዘለቀታ ለመፍታት እንደ መንግስት ምን የታቀደ ነገር አለ? የስራ እድል ፈጠራ በተመለከተ የስራ እድል የሚፈጠረው በየትኛው ማገር እንደሚደረገው ሁሉ በሁለት መስክ ነው። አንደኛው ግዚያዊ የስራ እድል የሚባለው ነው። ሁለተኛው ቋሚ የስራ እድል የሚባለው ነው። እንግዲህ ግዚያዊ የስራ እድል የሚባለውም ኢኮኖሚው እያደገ በመጣ ቁጥር እና የኢኮኖሚክ እንቅስቃሴው በከፍተኛ ደረጃ እያደገ በሚሄድበት ጊዜ ግዚያዊ የስራ እድል የሚባለውም ከአንዱ ስራ ወደ ሌላ የመቀየር እንጂ በመሃል ስራ የመታጣት ጉዳይ አይደለም። ስለዚህ ኢኮኖሚው አዳዲስ ስራዎችን በሚፈጥርበት ጊዜ ከአንዱ የስራ መስክ ወደ ሌላኛው የስራ መስክ እየተሸጋገሩ መሄድን ነው ግዚያዊ የስራ እድል የሚባለው። በኢትዮጵያ አሁን እየሆነ ያለው ይሄ ነው። ከአንድ የኮንስትራክሽን ዘርፍ ወደ ሌላኛው የኮንስትራክሽን ዘርፍ የሚሸጋገርበት፣ ከአንድ የልማት መስክ ከተፈጠረው ግዚያዊ ስራ ወደ ሌላኛው እየተሸጋገሩ የመሄድ ሁኔታ ነው እየታየ ያለው። ስለዚህ በተለይ በኮንስትራክሽን ዘርፍ ከፍተኛ የሆነ እንቅስቃሴ በመኖሩ ምክንያት ይሄ የመገለባበጥ እና በየጊዜው ስራ የመቀየር ነገር የሚታይ ነው። ከዛ አልፎ በእቅድ የሚሰሩ ግዚያዊ የስራ እድል መፍጠሪያ መስኮች አሉ። እንደሚታወቀው የከተሞች ልማትን መሰረት አድርጎ በከተሞች የሚካሄደው የተለያዩ የመንገድና የፍሳሽ የተለያዩ መሰረተ ልማቶች ግንባታን መሰረት አድርጎ ወጣቶች በእነዚህ ስራዎች ላይ እየተሳተፉ መነሻ የሚሆን ጥሪት እንዲያከማቹ እንዲቆጥቡ በማድረግ ወደ ቋሚ የስራ እድል የሚሸጋገሩበት ሁኔታ ስናመቻች ቆይተናል። በዚህ ዙሪያ ክልሎች በጣም ሰፊ ስራ እየሰሩ ይገኛሉ። በርካታ ወጣቶችም ወደ ቋሚ ስራዎች ላይ ይሸጋገራሉ። ነገር ግን በየትኛውም የኢኮኖሚ እንቅስቃሴ ውስጥ ሁሉም የህብረተሰብ ክፍል ቋሚ የስራ እድል ያገኘ ይኖራል ማለት አይደለም። ቀደም እንዳልኩት በጊዜያዊ የስራ እድልም የሚናቅ አይደለም። በየጊዜው ከአንዱ መስክ ወደ ሌላኛው መስክ እየተቀያየረ ሰው ስራ የማግኘቱ ገቢ የማግኘቱ ጉዳይ ነው መሰረታዊ ጉዳይ። በዚህ ደረጃ መታየት አለበት። እንግዲህ በጊዜያዊ የስራ እድል የተሰማሩ ዜጎቻችን በተለይም ደግሞ ከከፍተኛ ትምህርት የሚመረቁ እውቀቱ ክህሎቱ በየጊዜው እየዳበረላቸው የሚመጡ ዜጎች ወደ ቋሚ የስራ እድል የመቀየር ኃላፊነታቸውም እድላቸውም በጣም ሰፊ ነው። ስለዚህ በዚህ ላይ መሰረት አድርጎ በርካታ ወጣቶች ወደ ቋሚ የስራ እድል የሚሸጋገሩበትን ሁኔታ ፈጥረናል። በተለይ በዚህ አመት የመሳሪያዎች
capital financing ስርዓት በመዘርጋታችን በትልልቆቹ ክልሎች የመሳሪያ ሊዝ ፋይናንስ ስርዓት ብዙዎችን ወደ ቋሚ ስራ ሊያሸጋግር የሚችል ጅምር ስራ ተጀምሯል። ይሄ በሂደት እየጎለበተ ሄዶ በርካታ ወጣቶችን ወደ ማኑፋክቸሪንግ ዘርፍ ወደ ምንፈልገው የአምራች ዘርፍነት የሚቀየሩበትን ሁኔታ የሚፈጥርልን ነው። ይሄን አጠናክረን የምንቀጥል ይሆናል። ቋሚ የስራ እድል የሚፈጠርበት ሁኔታ ዜጎች በራሳቸው የስራ እድል ፈጥረው የሚንቀሳቀሱበት ብቻ ሳይሆን በተለያዩ መስኮችም ባለሀብቶች በሚያደርጉት እንቅስቃሴ ስራ ሰራተኞች እየተቀጠሩ የሚሄዱበት ሁኔታ አለ። አሁን የማኑፋክቸሪንግ ዘርፍ ከጊዜ ወደ ጊዜ እየጎለበተ እየመጣ ነው ያለው። ስለዚህ በርካታ ምሩቃን በማኑፋክቸሪንግ ዘርፍ ተቀጥረው የመስራት እድላቸው ከፍተኛ ነው። ከዚህም አልፎ በራሳቸው ስራ የፈጠሩ ዜጎችም ቢሆኑ በየደረጃቸው በጥቃቅን በአነስተኛ በመካከለኛ ኢንተርፕራይዞች ዘርፍም ቁጥሩ ቀላል ያልሆነ ተቀጥረው የሚሰሩ ሰራተኞችን ይይዛሉ። ስለዚህ በሂደት እነዚህ ተጠረቃቅመው ቋሚ የስራ እድል የሚፈጠርላቸው ዜጎች ቁጥራቸው እየተበራከተ ይሄዳል። በግብርና ዘርፍም እንደዚሁ ክልሎች የጀመሯቸው በርካታ ስራዎች አሉ። ወጣቶች ተደራጅተው የእርሻ መሳሪያዎች ተመቻችተውላቸው ኢትዮጵያ ሰፊ የሚታረስ መሬት ያላት ሀገር ናት። በተለይ ደግሞ ለኤክስፖርት ምርቶቻችን የሚያገለግሉ በርካታ ሰብሎች አሉ። እነዚህን ሰብሎች በማምረት አትክልትና ፍራፍሬ ላይ በመሳተፍ ሃይ ቫልዩ ክሮፕስ ወይም ከፍተኛ ዋጋ የሚያስገኙ እህሎች ወይም ሰብሎች ዘርፍ እንዲሳተፉ በማድረግ የጀመሩት ስራ ተጠናክሮ የሚቀጥል ይሆናል። በገጠር ስራ የመፍጠር አካሄዳችን በየክልሉ በጥሩ ሁኔታ እያደገ ያለ ከመሆኑ ጋር ተያይዞ የግብርና ዘርፍም እንደዚሁ ቋሚ የስራ እድል በመፍጠር ከፍተኛ ሚና እየተጫወተ ነው ያለው። በኮንስትራክሽን ዘርፍም በተመሳሳይ በተለይ የገጠር ሁሉን ተደራሽ ወይም ሁሉ አቀፍ የመንገድ ስራችን በተመለከተ በርካታ መሐንዲሶች በኮንሳልቲንግም በኮንትራክተር በመሆንም ተቀጥረው ስራ ይሰራሉ። ይሄ ወደፊት እነዚህ መንገዶች በጥገናም እነዚህ መሐንዲሶች የሚፈልጉ እንደመሆናቸው መጠን በርካታ ኢንተርፕራይዞች ተደራጅተው የሚሰሩበት ይሆናልና ይሄም ቋሚ የስራ እድል በመፍጠር የሚታወቅ ዘርፍ ነው። ተጠናክሮ መቀጠል ያለበት ነው። የማዕድን ዘርፍ በተለይም ደግሞ ባህላዊ የማዕድን ዘርፍም ጊዜያዊም ሆነ ቋሚ የስራ እድል በመፍጠር ከፍተኛ ሚና የሚጫወት ነው። ስለዚህ በሁለቱም መስኮች በነባራዊነት የሚቀጥል ስራ ይኖራል ማለት ነው። ከዚህ አንጻር እንግዲህ ነገሩ የሚወሰነው በግለሰቦች ታታሪነትና በግለሰቦች የስራ ባህልና ተነሳሽነት የሚወሰን ነገር ይኖራል። ከዚህ ውስጥ ወደ 20% የሚሆኑት ወደ ተለያዩ ዘርፎች የሚያድጉ ከአንድ ደረጃ ወደ ሌላኛው ደረጃ የሚያድጉ ይሆናሉ። ከዛው ደግሞ ወደ 60% የሚሆኑት በዘርፉ ውስጥ ጥሩ ስራ እየሰሩ ሊቆዩ የሚችሉ ናቸው። ወደ 20% የሚሆኑት ደግሞ የማይሳካላቸው ይኖራሉ። ስለዚህ ይሄ ነባራዊ ሁኔታ ነው። ሁሉም ሰው ይሳካለታል ማለት አይደለም። ጀምረው ከታታሪነት ማነስ፣ ከተለያዩ ከሂሳብ አያያዝ፣ ከብክነት፣ ከተለያዩ ሁኔታዎች ጋር ተያይዞ የማይሳካላቸው ውስን ወይም ጥቂቶች ይኖራሉ። በጣም በከፍተኛ ደረጃ የሚሳካላቸው ውስኖችም ይኖራሉ። በመሃል በዘርፉ ሳክሰስፉል ሆነው ወይም ተሳክቶላቸው የሚቀጥሉ ይኖራሉ። ይሄ በነባራዊነት የሚቀጥል እንደሆነ መያዝ ጥሩ ነው የሚሆነው። ከመረጃ አያያዝ አንጻር ለተነሳው ጥያቄ አሁን ባለው ሁኔታ ከወረዳ ጀምሮ እስከ ፌደራል ድረስ ሰላጊ ወጣቶች እና የህብረተሰብ ክፍሎች በመረጃ መያዝ እንዳለባቸው ግንዛቤ ተወስቶ አንድ ፕሮጀክት ተቀርጾ ይሄንን የመረጃ ስርዓት የማደራጀት እየተጠናቀቀ ነው ያለው። ስለዚህ በአውቶሞቲቭ ሆነ ወይም በኮምፒውተር የታገዘ የመረጃ አያያዝ ስርዓት እያዘጋጀን ያለ ነው። አሁን ወደ መጠናቀቅ ነው ፕሮጀክቱ ያለው። ስለዚህ በሂደት የስራ ሁኔታን ለማወቅ ያስችለናል። ከዛ ባሻገር የማዕከላዊ ስታቲስቲክስ ኤጀንሲም እንደዚሁ በየአመቱ ስራ እድልና ስራ ፈጠራን የስራ አጥ ቁጥርን ለማወቅ የሚያደርጋቸው ጥናቶች አሉ። እነዚህ የመረጃ ምንጮቻችን ነው የሚሆኑት። በየጊዜው የጎለበተ የሚሄድ የመረጃ ምንጭ ይኖረናል ተብሎ ሊወሰድ ይችላልና መንግስት በዚህ ደረጃ ዝግጅት እያደረገ ይገኛል።
ለመንግስት ሰራተኞች ካምሌ ወር 2006 ዓመተ ምህረት ጀምሮ ጭማሪ እንደሚደረግ መገለጹ የሚታወስ ነው። ይሁን እንጂ አንዳንድ ነጋዴዎች የደሞዝ ጭማሪው ምክንያት በማድረግ ምንም እሴት ባልተጨመረባቸውና በአገር ውስጥ በሚመረቱት የግብ ሸቀጦች ላይ የዋጋ ጭማሪ ያደረጉ መሆኑ ከተጠቃሚው ህብረሰብ ይነገራል። ይህ ሁኔታ ደግሞ በዚህ ተከተለ ጉዳቱ የመንግስት ሰራተኛውን ብቻ ሳይሆን ባነስተኛና በማከለኛ የኑሮ ደረጃ ላይ የሚገኙትን የህብረተሰቡን ክፍል እንደሚጎዳ ይታሰባል። ክቡር ጠቅላይ ሚኒስትር ስለዚህ እንዲህ አይነቱን ፍትሃዊነት የጎደለ አስተሳሰብ ባላቸው ነጋዴዎች ላይ መንግስታችን ምን አይነት የመስተካከያ እርምጃ ለመውሰድ ዝግጁ እንደሆነና ለወደፊትስ የንግድ ስርዓታችንን ዘመናዊ ከማድረግ አንጻር ምን እንደታሰበ ቢያብራሩ። በፊት የመንግስት ሰራተኛ የነበሩና በጥሮታ የሚተዳደሩ ዜጎች አሁን ባለው ሁኔታ በሚከፈላቸው የጥሮታ አበል ለመኖር እየተቸገሩ እንደሆነ በየጊዜው ይገልጻሉ። ስለሆነም ለነሱ መንግስት ምን ተሳቢ ያደርጋል? አንድ ነገር ግልጽ ለማድረግ የምፈልገው የመንግስት ሰራተኞች የደሞዝ ማስተካከያ መደረግ የነበረበት አሁን አልነበረም። የመንግስት ሰራተኞች የደሞዝ ማስተካከያ መደረግ የነበረበት ምናልባትም አምና ነበር። ነገር ግን የዘገየበት ዋናው ምክንያት የመንግስት ሰራተኞች ደሞዝ ወይም ማስተካከያ በሚደረግበት ጊዜ የዋጋ ግሽበትን የሚከሰክስ እንዳይሆን የዋጋ ግሽበቱ በአንድ አሃዝ በቁጥጥር ስር መዋሉን ለአንድ ተከታታይ አመታት ማረጋገጥ አለብን። ይሄ ባልሆነበት ሁኔታ ተመልሶ ሊቀሰቀስ የሚችል ስለሚሆን ለአንድ አመት እና ከዛ በላይ በተከታታይ በአንድ አሃዝ ውስጥ ያለ መሆኑን ለማረጋገጥ መንግስት ሲከታተል ቆይቷል። በጥናት ላይ የተመሰረተ የተባለውም ለዚህ ነው። እንዲዘገይ የተደረገበት ምክንያት ይሄው ነው። ስለዚህ አሁን አንድ አመት ተኩል እና ከዛ በላይ በተከታታይ አንድ አሃዝ የዋጋ ግሽበት መኖሩን ካረጋገጥን በኋላ ይሄ የዋጋ ግሽበት በዚህ ደረጃ መምጣቱ ለመንግስት ሰራተኞች የደሞዝ ማስተካከያ ብናደርግ የዋጋ ግሽበትን የማይቀሰቅስ መሆኑን እርግጠኛ በመሆን ነው ይሄ የደሞዝ ማስተካከያ እንዲደረግ የተወሰነው። ስለዚህ በጥናት ላይ የተመሰረተ ስንል ይሄን ማለታችን። ሁለተኛ በቀደሙት ውይይቶች እንደተመለከታችሁት የዋጋ ግሽበት የሚፈጠርበት ምክንያቶች አሉ። የመንግስት ሰራተኛው የደሞዝ ማስተካከያ በሚደረግበት ጊዜ በ2007 ዓመተ ምህረት በጀት ውስጥ ተካቶ የመንግስት የበጀት ጉድለት የዋጋ ግሽበትን የማይቀሰቅስ መሆኑ ተረጋግጦ ባጀቱ ተዘጋጅቷል። ስለዚህ የመንግስት ሰራተኞች በባጀት የሚደረገው ማስተካከያ በባጀት ውስጥ የተመለከተ እንደሆነ እናም ይሄ ባጀት ደግሞ የዋጋ ግሽበትን የማይቀሰቅስ ለመሆኑ ምክር ቤቱ ማምኖ የሚያጸድቀው በጀት እንደመሆኑ መጠን ምንም አይነት ኢኮኖሚያዊ ምክንያቶች አይኖሩም ማለት ነው። የዋጋ ግሽበት የሚቀሰቀስበት ምንም አይነት ኢኮኖሚያዊ ምክንያት የለም። ሁለተኛ በሶስተኛ ደረጃ የመንግስት ሰራተኞችን የደሞዝ ማስተካከያ በመናደርግበት ጊዜ ከዚህ በፊት የዋጋ ግሽበትን እንዳይቀሰቀስ ወይም እንዳያድግ ለማድረግ መንግስት የወሰዳቸው እርምጃዎች በሙሉ ተጠናክረው የሚቀጥሉ ይሆናሉ የሚል ታሳቢ ተወስቷል። መንግስት ለመንግስት ሰራተኛው ማስተካከያ በሚያደርግበት ጊዜ የሸቀጦች ዋና ዋና ሸቀጦች የሚባሉ ስንዴ፣ ስኳር፣ ዘይት የመሳሰሉት አሁንም ቢሆን መንግስት ድጎማ አድርጎ በዛው ደረጃ የሚያስቀጥላቸው እንደመሆኑ መጠን በዚህም ላይ ዋጋ ግሽበት እንዲቀሰቀስ የሚያደርግ ምንም ምክንያት አይኖርም። ከዛ ባሻገር ከዚህ በፊት ያልነበረ አሁን የመንግስት ሰራተኞች የዋጋ የደሞዝ ማስተካከያ ሲደረግ በተለይ ደግሞ ከኢንዱስትሪ ምርቶች አኳያ የዋጋ ግሽበትን እና በተለይ ጅምላ ነጋዴዎች በሚፈጥሩት መመሳጠር ምክንያት የሚፈጠረውን ችግር ለመቅረፍ አለ በጅምላ የሚባል የንግድ ድርጅት መንግስት አቋቁሞ ወደ ስራ የገባበት ወቅት ላይ እንገኛለን። ስለዚህ እነዚህ በሙሉ ተደምሮ በሚታዩበት ጊዜ የዋጋ ጭማሪ ለማድረግ የሚያስችል ምንም አይነት ኢኮኖሚያዊ ምክንያት የለም። ሊሆን የሚችለው እንግዲህ የዋጋ ጭማሪ ከመጣም ሊመጣ የሚችለው
በዚህ ጉዳይ ላይ ስግብግብ የሆኑ ነጋዴዎች በራሳቸው ጊዜ ተነስተው ህገወጥ በሆነ መንገድ የሚጨምሩት የዋጋ ጭማሪ ነው የሚሆነው ማለት ነው። እንግዲህ ይሄ ከሆነ ህገወጥ ነጋዴዎችና ስግብግብ ነጋዴዎች ይሄን የሚያደርጉ ከሆነ መዋጊያ መንገዱ ምንድነው ነው ጥያቄው? መዋጊያ መንገዱ ይሄን ማስተካከያ መንገዱ በህግ በተቀመጠው መሰረት ሸማቾች ራሳቸው ተደራጅተው የመንግስት ሰራተኞችም ሆነ ከመንግስት ሰራተኛ ውጪ ያሉ ሸማቾች በየራሳቸው አደረጃጀት እነዚህን ህገወጥና ስግብግቦችን አደብ ለማስገዛት የሚያስችል ህጉ በሚፈቅድላቸው መሰረት መታገል አለባቸው። ሁለተኛ መንግስት የንግድ ውድድርና የሸማቾች መብት ጥበቃ አዋጅ በወጣው መሰረት መንግስትም ተከታትሎ እነዚህ በህገወጥ መንገድ በስግብግብ መንገድ ያለ ውድድር ያለ ኢኮኖሚያዊ ምክንያት ዋጋ የሚጨምሩ አካላትን ተከታትሎ በህጉ መሰረት መቅጣት ነው የሚሆነው። ስለዚህ መፍትሄው በዚህ በሁለት አካላት ተሳትፎ ላይ የተመሰረተ ነው የሚሆነው ማለት ነው። በዚህ አጋጣሚ ሸማቾች የመንግስት ሰራተኞችንም ጨምሮ በእነዚህ ስግብግብ ዋጋ ጨማሪዎች ላይ ትግል ማካሄድ መጀመር ያስፈልጋል ማለት ነው። በተደራጀ መንገድ በተበታተነ መንገድ ሳይሆን በተደራጀ መንገድ ትግል ማካሄድ የሚኖርብን ይሆናል። ይሄን ካደረግን አላስፈላጊ የዋጋ ግሽበት ለመፍጠር የሚያደርጉትን እንቅስቃሴ ለመቆጣጠር እንችላለን የሚል አስተያየት ለማቅረብ ነው። ከዚሁ ጋር ተደምሮ በመጨረሻ አንድ የተነሳ ጥያቄ አለ። የመንግስት ሰራተኛ የነበሩ አሁን በጡረታ የተገለሉ ሰራተኞችን በተመለከተ ያለው ነው። ይሄም ቢሆን በ2003 ዓመተ ምህረት እንዳደረግነው ሁሉ በተመሳሳይ መንገድ የመንግስት ሰራተኛው ማስተካከያ ሲደረግ የመንግስት ጡረተኞችም ማስተካከያ የተደረገ ስለሆነ በተመሳሳይ መንገድ አሁንም ማስተካከያ የሚደረግ መሆኑን ለመግለጽ እፈልጋለሁ። ጂቲፒው መብራት ይገኛል ተብሎ በተለያዩ አንዳንድ ወረዳዎችና ቀበሌዎች በቅር ተይዞ ያላገኙና የመብራት መቆራረጥ ችግርን በመፍታት በተጨማሪም የንጹህ መጠጥ ውሃ አገልግሎት ያላገኙ አካባቢዎች ላይ እንደ ሀገር የተቀመጠው አቅጣጫ ምን ይመስላል ቢብራራ? የመብራት ኃይል ሁሉ አቀፍ ተደራሽነት ፕሮግራማችን ጋር የሚታየው የአፈጻጸም ጉድለት የተነሳው ነው። ይሄ የአፈጻጸም ጉድለት እንዳለ ይታወቃል። ህዝቡም በየጊዜው የሚያነሳው ነው። በተለይ በገጠር የኤሌክትሪፊኬሽን ፕሮግራማችን ውስጥ የገጠር ከተሞችና የገጠር መንደሮችን ማዕከላትን ለማገናኘት ብለን የጀመርነው ስራ በባለሙያ እጥረትም በቁሳቁስ አቅርቦት መስተጓጎልም በተለያዩ ምክንያቶች ሲስተጓጎል የመጣ ነው። ይሄንን ለመቀየር ከባለፉት 6 ወራት ጀምሮ ክልሎች ሙሉ ተሳትፎ እንዲያደርጉ በማድረግና ስራውን በባለቤትነት እንዲመሩ ከዚህ በፊት የፌደራል መንግስት ብቻ ይዞ ይንቀሳቀስ የነበረው አዋጭ አካሄድ ስለአይደለ ክልሎች ሙሉ ተሳትፎ ያስገቡበት ስራ እንዲሆን ለማድረግ አደረጃጀቱን ማስተካከለን ስራ ጀምረናል። ከሁሉ በላይ የቴክኒክና ሙያ ተቋም ተመራቂዎች በስፋት ክልሎች መልምለው ወደዚህ ስራ እንዲያስገቡ ለማድረግ ተጀምሯል። አንዳንድ ክልሎች የተሳካ ስራ እየሰሩ ነው። አንዳንዶቹ ጋር ወደ ኋላ መቅረታውንም ይታያል። ስለዚህ እነዚህ ወጣቶች ተደራጅተው የማገናኘቱን ስራና የቴክኒክ ስራውን እንዲያግዙ ለራሳቸውም ስራ እንዲፈጥሩ ለማድረግ ጥረት እየተደረገ ያለበት ሁኔታ አለ። በመብራት ዙሪያ ብዙ መሰቃቀሎች እዛም እዚህም የተከሰቱ አሉ። እነዚህን ለማስተካከል ጥረት እየተደረገ ነው ያለው። ስለዚህ ይሄ የተጀመረው ስራ የመብራት አገልግሎት ሰጪና የስርጭት መስሪያ ቤቱንም ብራሱ በአዲስ መልክ ማደራጀት ተጀምሯል። ይሄ ወደ ታች ዲሴንትራላይዝድ ሆኖ ወደ ህዝቡ ቀረብ ብሎ ስራውን የሚያከናውንበትን የሪፎርሙ ስራ ስናጠናቀቅ በአብዛኛው ችግሮቹ እየተፈቱ ሊሄዱ እንደሚችሉ እንገምታለን። አንዳንዶቹ ስራዎች በተለይም የሳብስቴሽን ግንባታ ስራዎች ተጨማሪ እቃዎች ከውጭ እንዲመጡ የሚያስገድዱ ናቸው። አንዳንዶቹ ሳብስቴሽኖች የሚሳቡባቸው ቦታዎች ከአቅም በላይ አሁንም ተጭኖ ያሉባቸው ሳብስቴሽኖች አሉ። እነዚህ ካልሰፉና አቅማቸው ካልጎለበተ በየጊዜው መቆራረጥን የሚፈጥር ይሆናል። ስለዚህ ማገናኘቱ ብቻውን ግብ አይደለም፣ እንዳይቆራረጥ ማድረግም ትልቅ ስራ መሆን አለበት። ከዚህ አንጻር ሲታይ መብራት እንዳይቆራረጥ ለማድረግ የሳብስቴሽኖችን አቅም የማሳደግና ተጨማሪ ጉልበት እንዲኖራቸው የማድረግ
ስራ ይጠይቀናል ይሄ ባለፈው ለተከበረው ምክር ቤት እንዳቀረብኩት ሁለት አመት ተኩል የሚፈጅ ፕሮግራም ይዘን እየተንቀሳቀስን እንገኛለን ስለዚህ የሳብስቴሽኖቹን አቅም እስከምናጎለብት ድረስ በመሃሉ የተወሰኑ መቆራረጥ ችግሮች እንደሚያጋጥሙን ይታወቃል ነገር ግን እጅግ አብዛኛው ባጭር ጊዜ ውስጥ የሚፈታውን እየፈታን እንቀጥላለን ማለት ነው ከዚህ አንፃር የሚያጋጥመን ችግር የሚታወቅና በግላጭ የሚታይ ችግር ነው ችግሩን ለመቅረፍ እቅድ አውጥተን እንቅስቃሴ ጀምረናል መሻሻሎችም እየመጡ ያሉበት ሁኔታ አለ ግን መሰረታዊ ለውጥ ለማምጣት መስራት አለብን ስለዚህ በዚህ ዙሪያ የምንሰራው ስራ አሁንም ትልቅ ትኩረትና ተነሳሽነት የሚጠይቅ ነው ለማለት ነው የንጹህ የመጠጥዋን በተመለከተ የሀገር አቅም እንደዚሁም የዓለም አቀፍ ተቋማት በተለይም የዓለም አቀፍ የገንዘብ ማን ነው የወርልድ ባንክ ዋናው ፕሮጀክቱ የተንጠለጠለው በንጹህ መጠጥዋ አቅርቦት ነው በከተሞችም በገጠርም ስለዚህ ይሄንን ተግባራዊ ለማድረግ ክልሎች የተለያዩ ማሽነሮችን በመግዛት የመፈጸም አቅማቸውን ለማጎልበት የጀመሩ ስራ አለ ስለዚህ የመጠጥዋ ተደራሽነታችን በእቅዳችን መሰረት ለማሳካት ከፍተኛ ጥረት እያደረግን ያለንበት ሁኔታ ስላለ በዚህ ደረጃ ቢወሰድ የተሻለ ይሆናል በርግትና ትራንስፎርሜሽን እቅድ መሰረት የሁለተኛ ደረጃ የመጀመሪያ ሳይክል 9ኛ እና 10ኛ የትምህርት ጥቅል ተሳትፎ በ2007 ዓ.ም 62% ለማድረስ ግብ ተጥሎ ሰፊ ርብርብ እየተደረገ ቢሆንም ውጤቱ ከተጣለው ግብ አኳያ በሚፈለገው ደረጃ ላይ አይደለም። ከዚህ አኳያ መንግስት ለዘርፉ የተለየ ትኩረት ሰጥቶ በመፈጸምና የሀገሪቱን ኢኮኖሚ መሸከም የሚችል የሰው ኃይል ከማፍራት አንፃር ምን ተጨማሪ ስራ ለመስራት አስቧል? ብብራራ እስካሁን ድረስ የትግራይ ክልል ከዚህም አንድ አመት ይያለው አስቀድሞ ከ262% በላይ ሄዷል ሌሎች ክልሎች ከ40% በተለይም ዋና ዋና ትልቆቹ ክልሎች ከ40% በታች ናቸው ስለዚህ በሚቀጥለው አመት ኦሮሚያ አማራና ደቡብ ክልል በዚህ ጉዳይ ላይ በጣም ከፍተኛ ስራ መስራት ይጠበቅባቸዋል እና መንግስት ኤምዲጂ ከመደበው በጀት ውስጥ ለሚቀጥለው አመት በእነዚህ በሶስቱ ክልሎች ከ810 ትምህርት ቤቶች በላይ መሰራት አለበት የሚል እቅድ ተይዟል። እነዚህ 810 ትምህርት ቤቶች 9ኛ እና 10ኛ ክፍል ያሉ ትምህርት ቤቶች በሚሰሩበት ጊዜ የትምህርት ተሳትፎ ወደዚህ ወደ እቅዳችን ይመጣል የሚል ሁኔታ ነው ያለው። ይሄን ከክልሎቹ ጋር ተስማምተናል ህዝቡን በማሳተፍ የነዚህን 810 ትምህርት ቤቶች ግንባታ የምናካሂድ ስለሚሆን እቅዳችንን ለማሳካት የሚያስችል ሁኔታ ይፈጠራል። ይህ እቅድ ይሄንን እቅድ ከማስፈጸም ቁጥሩን ከማስፈጸምም አልፎ በጣም ከፍተኛ ጥቅሜታ አለው። አንደኛ እድሜው ለስራ ያልደረሰ ተማሪ አንደኛ ደረጃ ትምህርትን ከፈጸመ በኋላ ስራ አጥ የሚሆንበት ሁኔታ ይፈጠራል። ስለዚህ በየቦታው በተለያዩ አነስተኛ ስራዎች የህፃናት ጉልበት ወደ መበዝበዝ ጭምር ሰዎች እንዲሄዱ እድል የሚከፍት የህፃናት ስራ አጥነትን የሚፈጥር ነው። ስምንተኛ ክፍል ላይ አቋርጠው ወደ ቤተሰቦቻቸው የሚመለሱ ህፃናት ለስራ በሚፈለገው ደረጃ ይበቁ አይደሉም። ስለዚህ ትምህርት ቤት ቆይተው በሚፈለገው ደረጃ እውቀታቸውን ማጎልብተው ለስራ ምቹ መሆን አለባቸው። እነዚህን ትምህርት ቤቶች መገንባት ማለት እነዚህን ወጣቶች በትምህርት ቤት ለሁለት አመት ቆይተው እድሜያቸው ለስራ ብቁ በሚሆኑበት ጊዜ ወደ ስራ እንዲሰማሩ የሚያደርግ አፈጻጸም ነውና ትኩረት ሊሰጠው የሚገባ ነው። በሁለተኛ ደረጃ የቀጣይ ልማት ማዕከል የሆነው የማኑፋክቸሪንግ ዘርፍ ቢያንስ 10ኛ ክፍል ያጠናቀቁ በማኑፋክቸሪንግ ዘርፉ በፍጥነት ቴክኖሎጂዎችን ለመልመድና ከተቻለም ቴክኖሎጂውን እየፈጠሩ እየጨመሩበት ለመሄድ የሚያስችል ክህሎት ይኖራቸዋል እውቀት ይኖራቸዋል። ስለዚህ 10ኛ ክፍል ያጠናቀቀ ተማሪ ይዞ ወደ ተለያዩ ዘርፎች ማሰማራት ወሳኝ ከመሆኑ ጋር ተያይዞ ክልሎች በዚህ ላይ ትኩረት እንዲሰጡ ተስማምተናል። በዚህም እንሄድበት ይሆናል እናም በተሰማሩበት ዘርፍ በአጠቃላይ የተሻለ ስራ የሚፈጥሩ ቴክኖሎጂን የሚያላምዱ የሚለምዱ ከዛም አልፎ አዳዲስ ፈጠራዎችንም ለማከል የሚያስችል ሁኔታ ውስጥ የሚኖሩ ወጣቶችን ለማፍራት
ሃይ ስኩል የጨረሱ ወጣቶችን መያዝ በጣም አስፈላጊ ስለሚሆን ይሄንን አጠናክረን እንቀጥላለን። የድገትና ትራንስፎርሜሽን እቅድ ለማሳካት መንግስት ከነደፈው ግብ አኳያ ለቱሪዝም መስክ የተሰጠው ትኩረት እያደገ መጥቷል። ነገር ግን ከግንዛቤ ማነስ ጋር በተያያዙ ስነነቶች የተነሳ በቱሪዝም መስክ ያገራችን ኢኮኖሚ ይደግፋሉ የተባሉት ፓርኮችን በአብዛኛው በአካባቢ ማህበረሰብ የቤት እንስሳት እየተወረሩ እና ህገወጥ ሰፈራ እየተካሄደባቸው ይገኛል። መንግስት ካስቀመጠው የቱሪዝም እድገትና ፍጥነት አኳያ ጠቀሜታውን የሚፈታተን ችግር ነውና እንደ መንግስት በዚህ ዙሪያ ለማስተካከያ እርምጃ ምንድነው? ኢትዮጵያ አገራችን በቱሪዝም መስህብ እምቅ አቅምነት ከየትኛውም የአፍሪካ አገር የተሻለች ናት። በባህላዊ በታሪካዊ እንደዚሁም የተፈጥሮ መስህቦችን በመናይበት ጊዜ ከየትኛውም የአፍሪካ አገር የቱሪስት መስህቦችን አሟልታ የያዘች አገር ኢትዮጵያ ናት። አንዳንዶቹ ታሪካዊና ባህላዊ መስህብ ብቻ አላቸው። አንዳንዶቹ የተፈጥሮ ሀብት መስህብ ብቻ ነው ያላቸው። ሁለቱን አሟልታ የያዘች አገር ብትኖር ኢትዮጵያ ናት። ይሄ እምቅ አቅሟ ጥቅም ላይ ያለበት የራሱ ታሪካዊ ነባራዊ ምክንያት አለው። አንደኛው የሀገራችን ገጽታ ሁላችንም እንደምናውቀው ቱሪስቶች ሀገራችንን መጥተው ለመጎብኘት በሚያስችል ደረጃ አልነበረም። አሁን ይሄ ሁኔታ በእጅጉ ተቀይሯል። ሀገራችን የረሃብ የጉስቁልና የጦርነት የመመሰቃቀል ተምሳሌት ሳትሆን አሁን የፈጣን እድገት የብልጽግና የብዙ ዓለም አቀፍ ኢንቨስተሮች መናኸሪያ እንደዚሁም ደግሞ የተለያዩ የሰላምና የጸጥታ ሐዋሪያ ሆና የምትታይበት ደረጃ ላይ ደርሳለች። ይሄን አጋጣሚ ተጠቅሞ የቱሪዝምን ዘርፉ ይሄን የተቀየረውን ገጽታ ማዕከል አድርገን በከፍተኛ ደረጃ ትራንስፎርም እንዲያደርግ ማድረግ አለብን ተብሎ ስራ ተጀምሯል። በዚህ መሰረት የቱሪዝም ትራንስፎርሜሽን ካውንስል አቋቁመናል። እንደዚሁም ደግሞ የቱሪዝም ድርጅት አቋቁመናል። በተመሳሳይ መንገድ በፌደራል የተቋቋሙ ተቋማት እንደተጠበቁ ሆነው ክልሎችም ልክ የፌደራሉ በጠቅላይ ሚኒስትሩ እንደሚመራ ሁሉ በክልሎች ርዕሰ መስተዳድራን የሚመሩ የክልሉ የቱሪዝም ትራንስፎርሜሽን ካውንስል እንዲያቋቁሙ ተስማምተናል። የዚህኛው የፌደራሉ ካውንስልም አባላት ናቸው። ስለዚህ ይሄ ካውንስል ትልቅ ስራ ይሰራል ተብሎ ይጠበቃል። እናም የውጭ ምንዛሪ ግኝታችንንም ለማሳደግ ከፍተኛ አስተዋጽኦ ያበረክታል። አሁን ባለንበት ደረጃ የቱሪዝም የውጭ ቱሪዝም ወደ 700 ሺህ ቱሪስቶች ጎብኝቷል። ቁጥሩ ብቻ ሳይሆን የጎብኚዎቹ ጥራትም ኳሊቲም እየጨመረ መጥቷል። ስለዚህ ይሄ ነገር ተጠናክሮ እንዲቀጥል ማድረግ ለቱሪዝም እድገታችን ወሳኝ ነው የሚሆነው። በተለይ አሁን የተነሳው ጥያቄ ፓርኮችን የተመለከተ ነው። በአገራችን ውስጥ ወደ 24 የሚሆኑ ብሔራዊ ፓርኮች አሉ። ሁሉም ክልሎች ቢያንስ አንድ ፓርክ አላቸው። ይሄ በጣም ትልቅ ጸጋ ነው። ትልልቆቹ ክልሎች ደግሞ ወደ 6 የሚሆኑ ፓርኮች የያዙ ክልሎችም አሉ። ስለዚህ ክልሎች ፓርኮችን በአግባቡ ተጠቅሞ መያዝ ለቱሪዝም እድገት የቱሪዝም ፕሮዳክት ከማዘጋጀት አንፃር ትልቅ አስተዋጽኦ ያበረክታል። ስለዚህም ካውንስሉ እነዚህን ጉዳዮች በአግባቡ ያያል የሚል እምነት አለን። የፓርኮችን ህጋዊ ወሰን በየምክር ቤቱ አሳውጆ መወሰን ይጠይቃል። እንደዚሁም ደግሞ አርሶ አደሩ ከቱሪዝም ከራሱ ተጠቃሚ እንዲሆን አርብቶ አደሩም ተጠቃሚ እንዲሆን ማድረግ ይጠይቃል። እናም የአርሶ አደሩም ሆነ የአርብቶ አደሩ እንስሳት ወደ ፓርኮቹ እንዳይገቡ ለማድረግ መጀመሪያ አርሶ አደሩ ተጠቃሚ መሆኑን ማረጋገጥ አለበት። ስለዚህ ከቱሪዝም ግኝትና ሀብት ተጠቃሚ መሆኑን በየጊዜው ማስረዳትና ተጨባጭ ጥቅምም እንዲያገኝ ማድረግ የሚገባን ይሆናል። ይሄንን አድርገን በመሰረቱ አሁን ያለውን ችግር መቅረፍ አለብን። ወደ ፓርኮቹ የሚያስገቡ መሰረተ ልማቶችንም ሌሎች ልማቶችንም መሰረት አድርገን ሆሊስቲካሊ ማለት የጋራ የሆነ ተጠቃሚ የሚያደርግበትን የመሰረተ ልማት ዝርጋታን በእቅድ ላይ ተመስርተን ማካሄድ አለብን። በነገራችን ላይ በአፍሪካ ውስጥ 21 አስፋልት የተነጠፈባቸው አይሮፕላን ማረፊያዎች ያሏት ሀገር ኢትዮጵያ ብቻ ናት።
ደቡብ አፍሪካ እንኳን ቢሆን 8 ነው ያላቸው እኛ ግን 21 አስፋልት የተነጠፈባቸው አይሮፕላን ማረፊያዎች አሉ ጥቅም ላይ ያዋሉ ማለት ነው ጥቅም ላይ ማዋል አለብን እነዚህን ስለዚህ ምቹ ሁኔታዎች ተፈጥሯል እነዚህን ምቹ ሁኔታዎች በአግባቡ ጥቅም ላይ ለማዋል ካውንስሉ ጠንክሮ መስራት አለበት የሚል አስተያየት ለማቅረብ ነው የቤራይ ስታዲየም ይዞታ በካሳ ክፍያና በፍርድ ቤቶች ጉዳይ ምክንያት የፌደራል ስፖርት ኮሚሽን በከፍተኛ ውጣውረድ ላይ የሚገኝ ሲሆን በተፈቀደው በጀት ከአጥር ዘለለ ስራ ከመስራት ውጪ ግንባታ ለመጀመር እንደተቸገረና ይህንንም ከሚመለከታቸው አካላት ጋር ለመፍታት ከፍተኛ ጥረት እያደረገ የሚገኝ ቢሆንም ፈጣን ምላሽ አልተገኘም ስለሆነም ክቡር ጠቅላይ ሚኒስትር እነዚህ ችግሮች ተፈተው የብሔራዊ ስታዲየም ግንባታ እንዲጀመር ከማድረግ ረገድ ምን የተያዘ አቅጣጫ አለ? አሁን የተነሳው ጥያቄ ከአዲስ አበባ ሊገነባ ከታሰበው የናሽናል ወይም ብሔራዊ ስታዲየም ግንባታ ጋር የተያዘ ነው። ይሄ እንግዲህ እንደተለመደው በጨረታ ስርዓት ውስጥ አንዱ አካል ተገቢ የሆነ ጨረታ አናሊሲስ አልተካሄደም ትንታኔ አልተካሄደም ስለዚህ ተጎድቻለሁ ብሎ ወደ ፍርድ ቤት ሲሄድ ፍርድ ቤት የሚወስነው ነገር ስለሆነ መንግስት እዚ ላይ ምንም ሊያደርገው የሚችለው ነገር የለም አሁን ባለኝ መረጃ በዚህ ሳምንት ውስጥ የመጨረሻ ውሳኔ ለመስጠት ፍርድ ቤቱ እንደቀጠረ መረጃው አለኝ ስለዚህ የፍርድ ቤቱን ውሳኔ ተጠብቆ ከመሄድ ውጪ ምንም ማድረግ የሚቻልበት ሁኔታ የለም ፍርድ ቤት ነጻ ሆኖ የራሱን ስራ የሚሰራ አካል እንደመሆኑ መጠን መንግስት እዛ ላይ ጫና መፍጠር አይችልም እስከዚያው ጊዜ ድረስ ግን ከፍርድ ቤት ውጪ ያሉ ጉዳዮችን በተመለከተ ይሄ አሁን በዲዛይን አካባቢ የተፈጠረ ችግር ነው ይሄ እስከሚጠናቀቅ ድረስ ከዲዛይን ውጪ የሆኑ ስራዎችን እንስራ ብለን ካሳ ከፍሎ ሰዎችን የማስነሳ ስራ ተገባዷል እየተገባደደን ያለው የስታዲየሙን አጥር የመስራት ስራ ከዚህ ከፍርድ ቤቱ ሁኔታ ጋር የማይገናኝ ነው ስለዚህ እነዚህን ስራዎች አጠናቀን ተጠብቅ ተብሎ ስራው እየተሰራ ያለበት ሁኔታ አለ የፍርድ ቤቱ ውሳኔ ሲጠናቀቅ ወደ ተግባር የሚገባ ነው ብዙ ከባድ ስራም አይደለም በአሁኑ ሰዓት አዲሱ የግብጽ ፕሬዝዳንት ከኢትዮጵያ ጋር አብሮ እንደምሰሩና በግድቡ ላይ ያላቸውን ማቃወም ጭምር ከክቡር ጠቅላይ ሚኒስትር ከርሶ ጋር በኢኳቶሪያል ጊኒ ባደረጋችሁ ስብሰባ ላይ ውይይት ላይ መግባባት መዳረሳችሁ ይታወቃል በኢትዮጵያ በኩል ይህንን የግብጽን አቋም እንዲያዘች እንድትቀጥልና የሀገራችንን የዲፕሎማሲ ስራ አጠናክሮ ለመቀጠል ምን ታስባላችሁ በሀገራችን በኩል እስከዛሬ ድረስ የተያዘው አቋም የማይዋዥቅ መርህ ተከል የሆነ እናም በየጊዜው ተመሳሳይ የሆነ አቋም የምትራመድ ሀገርናት ኢትዮጵያ ስለዚህ በእኛ በኩል የያዝናቸው አገራችንም ሆነ ሁሉም የተፋሰሱ አገራት ከዚህ ውሃ ከዚህ ሀብት የጋራ ሀብት እንደመሆኑ መጠን በፍትሃዊነት የምንጠቀምበትን ስርዓት የመዘርጋት እንደዚሁም ደግሞ ፍትሃዊ የውሃ አጠቃቀም ስርዓት መዘርጋት ብቻ ሳይሆን የታችኛው የራስ የግርጌ አገሮች በዚህ አጠቃቀም ዙሪያ የረባ ጉዳት የማይደርስባቸው እንዲሆን የማድረግ ዓለም አቀፍ ህግን የተከተለ ሐላፍነት የተሞላበት መርህ ይዘን سنታገል ቆይተናል ስለዚህ በእኛ በኩል የተለወጠ ነገር የለም የተለወጠው ነገር ቢኖር በግብጾች በኩል የተለያዩ አመራሮች በመጡ ቁጥር የተለያየ አቋም የሚይዙና አንዳንዶቹ በክፍት የቴሌቪዥን ማሰራጫ ኢትዮጵያን ለማስፈራራት የሚሞክሩበት ሁኔታ እንደነበረ የቅርብ ጊዜ ትዝታችን ነው አሁን የመጡ ፕሬዝዳንትና የመጡ አመራሮች የነገሩን ነገር ቢኖር ካሁን በኋላ አዲስ ምዕራፍን ከፍታለን በአዲስ ገጽ ላይ እንጽፋለን ስለዚህ አዲሱን ምዕራፍ በጋራ የጋራ ተጠቃሚነትን መሰረት ያደረገ አንዳችን ለአንዳችን የምንተሳሰብበትን ሁኔታ እንፈጥራለን ስለዚህ በዚህ ጉዳይ ላይ በጋራ ብንሰራ የተሻለ ነው የሚል አቋም አራምዷል እኛ ደግሞ ይሄን እሰየው ብለን ተቀብለናል የምንመኘው የምንጠብቀውም ይሄን ነው እኛም በጋራ ተጠቃሚነት መርህ ላይ ተመሰረተ የግርጌውን አገሮች የረባ ጉዳት የማያደርስ መርህ ተከል የሆነ አካሄድ سنከተል መተናል በዚህ አካሄድ ከስሜት በጸዳ መንገድ በሰከነ ሁኔታዎችን አረጋግተን ለመቀጠል ሞክረናል ህዝባችንም ይሄን በተረጋጋ ሁኔታ አቋሙና መርሁን አውቆ በዚህ ጉዳይ ላይ ተግባብቶ እየመራን ያለው በእናንተ በኩል አንዴ ግድቡን አቁሙ ይያላችሁ አንዴ ደግሞ ሌላ ነገር ያቀረባችሁ ነው የከተላችሁት እንግዲህ አንዱ ግድቡ የማይቆም ስራው የማይቆም መሆኑን እንድትረዱ ሁለተኛው
ግድቡን በምንሰራበት ጊዜ በታችኛው አገሮች ላይ የሚያመጣው ኢኮኖሚያዊ ማህበራዊና አካባቢያዊ ተጽዕኖ በተመለከተ ይሄን ገምግሞ መፍትሄ እንዲያስቀምጥ የተቋቋመው የሶስትዮሽ የቴክኒክ ኮሚቴ ስራ እንዲጀምር እንድናደርግ በጠየቅነው መሰረት እነሱም ተስማምተው ወደ ስራ ገብተናል። ከዛም አልፎ የግብጽና የኢትዮጵያ የጋራ ኮሚሽን የሚባል በአመት አንዴ የሚሰበሰብ ነበር። ይሄ በአመት አንዴ ከሚሰበሰብ በሶስት ወር አንድ ጊዜ እየተሰበሰበ ጋራ ኮሚሽኑ ሁኔታዎችን እየገመገመ መሄድ የሚችልበትን ሁኔታ ማመቻቸት አለብን። ይሄ ጋራ ኮሚሽን የነበረው ኮሚሽን ነው። ስለዚህ ይሄንን ለግንኙነታችን ማጠናከሪያ እንዲሆን እናደርጋለን በሚል ስምምነት ላይ ተደርሷል። እንግዲህ ይሄ በጎ ጅምር ነው ብለን ወስደናል። ነገር ግን በሂደት ምን እንደሚከሰት እናያለን። ድርድሩ ቀላል እንደማይሆን እናምናለን። ስለዚህ በየጊዜው የሚመጡ አስቸጋሪ ፕሮፖዛሎች ይኖራሉ ብለን እንገምታለን። እነዚህንም ቢሆን በሰከነ ሁኔታና መርህ ተከል በሆነ መንገድ እየታገል እኛ ፍትሃዊ ጥቅም ሁሉም የተፋሰሱ አገሮች የሚያገኙበት የታችኞቹ ወይም የግርጌ አገሮችም የረባ ጉዳት ሳይደርስባቸው የጋራ ተጠቃሚ የሚሆኑበትን መርህ ተግባራዊ ለማድረግ አጠናክረን የምንቀጥል ይሆናል። ለማንኛውም አሁን ወደ ጥርጣሬ ከመግባት ይልቅ የመጣውን ሐሳብ ተቀብለን ወደ ስራ መግባት የተሻለ ነው የሚል አረዳድ ይዘን አብረን እየሰራን ያለነው። ከግብጹ ፕሬዝዳንት ጋር ያደረግናቸው ውይይቶች ዋና ዋና ማጠንጠኛዎች እነዚህ ናቸው ማለት ይቻላል። በኢትዮጵያ በኩል ይሄንን የግብጽን አቋም እንደያዘች እንድትቀጥል እንግዲህ እኛ ንጹህ የሆነውን ግልጽ የሆነውን አቋማችንን ይዘን መቀጠል ነው የሚሆነው ማለት ነው። የተለየ እነሱን ለማቆየት ብለን ከመርህ ውጪ የምናደርገው ነገር አይኖረንም ማለት ነው። እዚህ መርህ ውስጥ እንዲወድቁ ዓለም አቀፍ ህግን ተከትለውም እንዲሰሩ በጋራ ከነሱ ጋር የምንሰራበት ሁኔታ ይቀጥላል ማለት ነው። ይሄን ካደረግን እንግዲህ ችግር ከመጣ ከነሱ በኩል ነው ሊመጣ የሚችለው ወይም መዋጀቅ ከመጣ ከነሱ በኩል ነው ሊመጣ የሚችለው። በእኛ በኩል ግን መዋጀቅ እንዳይኖር ለማድረግና ግብጽና ኢትዮጵያ የረጅም ጊዜ ታሪካዊ ግንኙነት ያላቸው አገሮች እንደመሆናቸው መጠን ይሄን ግንኙነታችንን በተጠናከረ ሁኔታ የመቀጠል ፍላጎት አለን። ስለዚህ ከአባይም ባሻገር በተለያዩ ጉዳዮች ላይ ሁለቱ አፍሪካ ሀገራት በመተባበር መንቀሳቀስ አለብን የሚል እምነት ይዘናል። የጎረቤት ሀገራት ሰላምና ደህንነት መጠበቅ የራሳችን ጉዳይ ብለን እየሰራንም ነው። ከዚህ አኳያ ኢትዮጵያ በተለይም የደቡብ ሱዳን ሰላም ጸጥታና ደህንነት መልሶ ከማስገኘት አኳያ የዘንድሮ በጀት ላይ ምን ያህል ታሳቢ እንደተደረገ ማብራሪያ ብሰጡ። መንግስታችን ትልቅ በጀት መድቦ ከመሰራቸው መጠነ ሰፊ የልማት ስራዎች አንዱ የመንገድ ስራ ነው። የተመዘገበው ውጤትም መንግስትን፣ አስፈጻሚ አካላትን፣ በዘርፉ የተሰማሩ ባለሀብቶችንና ሙያተኞችን የሚያስመሰግን ነው። ይሁንና አልፎ አልፎ የሚፈጠረው የዲዛይን ስህተት ዋጋ እያስከፈለን ይገኛል። ለምሳሌ ቦንጋ ከተማ ላይ ቦንጋ ከተማ ላይ ያጋጠመው አይነት ችግር በበጀት አመቱ እንዲቀረፍ መንግስት ምን አይነት ዝግጅት እያደረገ እንደሆነ ቢገለጽ። ክቡር ጠቅላይ ሚኒስትር፣ በ2007ቱም ሆነ ባለፉት አመታት ምርጫ ለማስፈጸምም ሆነ የዕለት ተዕለት ስራ ለመደገፍ መንግስት በጀት ሲመድብ የታየው ለፓርቲዎች ብቻ ነው። በ2007ቱ ምርጫ በግል ለሚወዳደሩ የሚደረግ ድጋፍ ካለ በደቡብ ሱዳን እና በሶማሊያ በተለያዩ የጎረቤት ሀገሮቻችን ያለውን የጸጥታ ችግር፣ የሰላም እጦት ለማቃለል የምናደርገው ርብርብ አለ። ይሄን የምናደርግበት ዋናው ምክንያት ከራሳችን ጥቅምም ተነስተን ካለን መርህም ተነስተን እነዚህ ጎረቤት ሀገሮቻችን ጉዳት ሳይደርስባቸው በፊት ለመከላከል ከፍተኛ ጥረት እናደርግ ቆይተናል። የተሳኩ ስራዎችም አሉ። አሁን የተጠየቀው ጥያቄ ይሄን ስራ ለመስራት የሚያስችል በቂ በጀት ተመድቧል ወይ የሚል ነው። እንግዲህ በዚህ ዙሪያ ይሄ ስራ የኢትዮጵያ ብቸኛ ስራ አይደለም።
ይሄ ስራ ዓለም አቀፍ ማህበረሰብ በአጠቃላይ የሚረባረቡበት ስራ ነው። በዚህ ሂደት ውስጥ እኛ የራሳችን ድርሻ መጫወት አለብን። የመጀመሪያው ድርሻችን የሚሆነው የዲፕሎማሲ ስራችን የተሳካ እንዲሆን ለማድረግ የውጭ ጉዳይ ሚኒስቴር መስሪያ ቤትና የጠቅላይ ሚኒስትር ጽህፈት ቤት እንደዚሁም የሚመለከታቸው ሌሎች የጸጥታና ደህንነት አካላት የሚያደርጉት እንቅስቃሴ ነው። በሂደትም የፓብሊክ ዲፕሎማሲን የማጠናከር ነው። በዚህ ሂደት ውስጥ ሁላችንም መስሪያ ቤቶች ለዚህ ስራ ይበቃል የሚል በጀት ይዘናል። ከዛም አልፎ የዓለም አቀፍ ህብረተሰብም ይሄን ስራ ለመደገፍ እንዲችሉ ለማድረግ ከፍተኛ ጥረት አድርገን የተሳካ ይሁንታ አግኝተናል። ስለዚህ በአጠቃላይ በሚታይበት ጊዜ ስራውን ለመስራት የሚያስችል በቂ በጀት ወይም ቁሳቁስ እና ሁኔታ ላይ እንዳለን ለመግለጽ ነው። ስለዚህ የዲፕሎማሲ ስራችንም የጸጥታና ደህንነት ስራችንም ሆነ ሌሎች የግንኙነቶቻችንን በተመለከተ በዚህ ላይ ያለው ስራ አስተማማኝ ነው ብሎ መውሰድ ይቻላል። ሌላው ከመንገድ ዲዛይን ጥራት ችግር ጋር የተገናኘው በወንጋላ ብቻ አይደለም ያጋጠመን፣ በብዙ ቦታዎች ነው። ይሄን የዲዛይን ችግር ለማቃለል የመጀመሪያው መሆን ያለበት ሙያተኞችን ለዲዛይን ብቁ እንዲሆኑ የማድረግ ነው። የመንገዶች ባለስልጣን ከተለያዩ የመንግስት ከፍተኛ ትምህርት ተቋማት ጋር በውል በመፈራረም በርካታ መሐንዲሶችን ለዚህ ብቁ እንዲሆኑ ያሰለጠነ ይገኛል። ነገር ግን ይሄ ንድፈ ሐሳባዊ ስልጠና በራሱ ብቻውን በቂ ስለማይሆን ተግባራዊ ስልጠናዎችም ከተለያዩ ዓለም አቀፍ ድጋፍ ላይ ተመስርቶ እየተሰጠ ያለ ይገኛል። በሂደት ይሄ ነገር እየተሻሻለ እንደሚመጣ እንጠብቃለን። ከዛ ባሻገር የፓርቲዎች የምርጫ ውድድር ወቅት የሚደረግ በመንግስት የሚደረግ የገንዘብ ድጎማን በተመለከተ የሚመሰረትበት መርህ የግል ተወዳዳሪዎችን ሊያበረታታ የሚችል አይደለም፣ እንዲያበረታታም አይፈለግም። ምክንያቱም ፓርላመንታዊ ስርዓት በዋናነት በፓርቲዎች ፉክክር ላይ የተመሰረተ ስርዓት ነው። የሆነ ሆኖ የግል ተወዳዳሪዎች መብታቸውን ተጠቅመው መወዳደር እስከፈለጉ ድረስ የሚከለክል ስርዓት ግን አይደለም። ስለዚህም በፓርቲዎች መቀመጫ ብዛት በተለያዩ መስፈርቶች የሚመደብ የድጎማ ገንዘብ እንደመሆኑ መጠን ከዚህ የተለየ መመሪያ ካሁን በኋላም የሚዘጋጅ አይመስለኝም። ስለዚህ ጥሩ የሚሆነው ወደ ፓርቲዎች መቀላቀል ነው የሚሆነው። ውስን ሀብት አጠቃቀም ላይ የሚሸረሽሩ የአሰራር ክፍተቶች በአንዳንድ አስፈጻሚ መስሪያ ቤቶች በተደጋጋሚ በዋና ኦዲተር እና በስነ ምግባርና ጸረ ሙስና ኮሚሽን በሪፖርት ይቀርባሉ። ከዚህም የተነሳ በሚሊዮኖች ሀብት ሲባክን ይስተዋላል። እንዲሁም አንዳንድ መስሪያ ቤቶች በዋና ኦዲተር ሂሳባቸው ላይ አስተያየት መስጠት እንዳልተቻለ ተመለክቷል። ክቡር ጠቅላይ ሚኒስትር፣ የህጎች ደንቦች መመሪያዎችና የአሰራር ማዕቀፎች የሚደነገጉና የሚቀረጹት መስሪያ ቤቶች የታለመውን ዓላማ ከግብ ለማድረስ ሊያደነቃቅፉ የሚችሉ ስጋቶችን ለመቀነስ የቁጥጥር ስርዓቶችን ለማጠናከርና ግልጽ አሰራር በሀብት አጠቃቀም እንዲኖርና ተጠያቂነትን ለማጠናከር ነው። ክቡር ጠቅላይ ሚኒስትር፣ ለምን እነኚህ ክፍተቶች ተደጋግመው ይቀርባሉ? ደንቦች መመሪያዎችንና የአሰራር ስርዓትን ተከትሎ ያለመስራት ተጠያቂነትን አያስከትልም ወይ? ለወደፊቱ ሀገሪቱ በቢሊዮኖች የተያዘውን በጀት እነዚህን ክፍተቶች በመቅረፍና ስራ ላይ ለማዋል ምን ዝግጅት ተደርጎበታል? በአጠቃላይ የመንግስት ሀብት ቁጥጥርን በተመለከተ የመጀመሪያው ጉዳይ የግልጽነት ጉዳይ ነው። ጉድለትም ኖረ የተሻለ ስራም ተሰራ፣ ዋናው የመጀመሪያው ጉዳይ ይሄን ጉዳይ አጣርቶ ግልጽ አድርጎ ለህዝብም ለምክር ቤትም ተጠያቂነትን በሚያሰፍን ደረጃ ይሄን ነገር ግልጽ አድርጎ ማቅረብ ነው። የተከበሩ የምክር ቤቱ አባል የጠየቁት አሁን ግልጽ ተደርጎ መጥቷል፣ የዋና ኦዲተር መስሪያ ቤትም አጣርቶ ግልጽ አድርጎልናል፣ የጸረ ሙስናና ስነ ምግባር ኮሚሽንም እንደዚሁ አጣርቶ ግልጽ አድርጎልናል። ይሄ ትልቁ እርምጃ ነው። በዚህ አካባቢ የተደበቀ ነገር ቢኖር ነበር አደጋው።
በዚህ አካባቢ የተደበቀ ነገር አለመኖሩ ግልጽነት የሰፈነ መሆኑ ለተጠያቂነት በጣም ምቹ ሁኔታ ይፈጥራል። ተጠያቂ የሚያደርጉ አካላት አስፈጻሚው አካል ራሱ ይሄንን መሰረት አድርጎ የመስሪያ ቤት ኃላፊዎችና የሚመለከታቸው አካላት ባለመፈጸማቸው ምክንያት ተጠያቂ ያደርጋል። በተመሳሳይ መንገድ የተከበረው ምክር ቤትም በሚያደርገው ክትትልና ቁጥጥር እነዚህን አካላት አብጠርጥሮ አውጥቶ ተጠያቂ እንዲሆኑ ያደርጋል። ስለዚህ ግልጽነቱ እስካለ ድረስ ተጠያቂነቱ ከዛ የሚመነጭ ነው የሚሆነው። እና አሁን የተጠየቀው ጥያቄ አንዳንድ መስሪያ ቤቶች የኦዲት ውጤታቸውን ኦዲት ከተደረገ በኋላ አስተያየት ለመስጠትም የተቸገሩባቸው መስሪያ ቤቶች እንዳሉ የቀረበ አለ። ይሄን ነገር በሁለት ክፍለም ብናየው ጥሩ ነው የሚሆነው። እኔ ባለኝ መረጃ ባለበጀት የመንግስት መስሪያ ቤቶችና የመንግስት የልማት ድርጅቶችን በሁለት ክፍለም በተለያዩ ምክንያቶች በኦዲት ውጤታቸው ላይ አስተያየት ለመስጠት የተቸገሩባቸው የመንግስት የልማት ድርጅቶች አሉ። እነዚህ የመንግስት የልማት ድርጅቶች አብዛኛዎቹ በሚባል ደረጃ በብክነት ምክንያት ሳይሆን አብዛኛዎቹ አንደኛ merge በማድረጋቸው ሁለት መንግስት ልማት ድርጅቶች merge በማድረጋቸው ሂሳባቸውን ሲያመጡ ያንን ኦዲት አድርጎ አቻችሎ ለመዝጋት የተቸገሩባቸው የልማት ድርጅቶች እንዳሉ አውቃለሁ። በተመሳሳይ መንገድ የከሰሩ የልማት ድርጅቶች አሉ። እነዚህ የከሰሩ የልማት ድርጅቶች ከኋላ ታሪካቸው ተነስተው በሚታይበት ጊዜ እንደዚሁ ኦዲት አድርገው የመጨረሻ አስተያየት ለመስጠት የተቸገሩባቸው አሉ። በሶስተኛ ደረጃ አዲስ የተመሰረቱ የልማት ድርጅቶች አሉ። እነዚህ አዲስ የተመሰረቱ የልማት ድርጅቶች ፋይናንስ ስርዓታቸውን በአግባቡ ተተክለው እና አስተካክለው በመሄድ ላይ ባጋጠማቸው ችግር ምክንያት እነዚህን መስመር ለማስያዝ ኦዲት ተደርጎ ገና ጅምር ስለሆነ አስተያየት ለመስጠት የመጨረሻ ያው የሙያዊ አስተያየት ማለት ነው ለመስጠት የተቸገሩባቸው መስሪያ ቤቶች አሉ። ከዛም አልፎ ብክነት የሚታይባቸው ተጠያቂ የሆኑም አሉ። ስለዚህ እነዚህን ከፋፍለን ማየት ጠቃሚ ይሆናል። ለኔ ዋናው ጉዳይ ይሄ ጉዳይ ግልጽ መሆኑና አስፈጻሚው ማካል ምክር ቤቱም ህዝቡም ተጠያቂ እንዲሆኑ ለማድረግ ምቹ ሁኔታ መፈጠሩ ነው። በዚህ ላይ ተመስርተን የተከበሩ የምክር ቤት አባልም እንደጠየቁት አስፈጻሚው አካል በተመሳሳይ መንገድ እነዚህን ለማረም ከአምና ጀምሮ ከፍተኛ ርብርብ ተደርጓል። እንደምታውቁት የዋናው ኦዲተር መስሪያ ቤትም መሻሻሎች እንደመጡ ሪፖርት አድርጓል። ነገር ግን በቂ አይደለም። አሁንም የሐላፊዎች እንዝላልነት ተወግዶ በዚህ ጉዳይ ላይ የህዝብ ሀብት ላይ ከፍተኛ ትኩረት ሰጥተው እንዲንቀሳቀሱ ለማድረግ የመጀመሪያውን ስራ ጀምረናል። በዚህ ላይ የሚደግሙ አካላት ካሉ ግን እርምጃ እንወስዳለን። በዚህ ሁኔታ ለማስተካከል ዝግጁ መሆናችንን ለመግለጽ ነው። በፊታችን ባለው በ2007 በጀት አመት የሚከናወነው ሀገራዊ ምርጫ ነጻና ፍትሃዊ ያለማንም ጣልቃ ገብነት ህዝቡ ህገ መንግስታዊ መብቱን ተጠቅሞ የሚወስንና የዳኝነት ሚናውን እንዲወጣ በመንግስት ምን ዝግጅት እየተደረገ ነው? የህዝቡን ሉዓላዊነትና የዳኝነት ሚና ከህገ መንግስቱ አንጻር ለማስጠበቅ ምን እየተሰራ ነው? በ2007 ዓመተ ምህረት በምናካሂደው ምርጫ የምርጫውን ዲሞክራሲያዊ፣ ሰላማዊ፣ ነጻና ፍትሃዊ እንዲሆን ለማድረግ መንግስት ምን ለመስራት እንዳቀደ ለተነሳው ጥያቄ ከዚህ ቀደምም እንደሚታወቀው ዲሞክራሲ ከዲሞክራሲ መገለጫዎች አንዱ የሆነው ምርጫ ነጻ ፍትሃዊና እንደዚሁም ደግሞ ሰላማዊ ዲሞክራሲያዊ እንዲሆን ለማድረግ መንግስት እንደዚህ ቀደም ሁሉ በአግባቡ የተጠናከረ ስራ እንደሚሰራ ከዚህ በፊት ገልጬ ነበር ለተከበረው ምክር ቤት። አሁንም ይሄው አቋማችን እና ለስራ የተዘጋጀንበት እቅድ ያለን በመሆኑ አጠናክረን ቀጥላለን። ምርጫ እንግዲህ በዋና ዋና ተዋንያንና እንደዚሁም ደግሞ የምርጫውን ስራ በሚደግፉ ሌሎች አካላት የተመሰረተ የዴሞክራሲ ልምምድ ስርዓት ነው። በዚህ ላይ አና ተዋንያን የሚባሉት ገዢው ፓርቲ ኢህአዴግ በህጋዊ መንገድ የተመዘገቡ
እና በጋይ መንገድ ለመወዳደር የወሰኑ ተቃዋሚ ፓርቲዎች እንደዚሁ መራጩ ህዝብ ዋና ተዋንያን ናቸው። ቀጥሎ በተዘዋዋሪ መንገድ ምርጫው ዲሞክራሲያዊ ነጻና ፍትሃዊ ሆኖ እንዲካሄድ ሰላማዊ ሆኖ እንዲጠናቀቅ ለማድረግ ሚናቸውን የሚጫወቱ ተቋማት አሉ። ከነዚህ ተቋማት ውስጥ ምርጫውን በማስተዳደር ትልቅ ሚና የሚጫወተው የምርጫ የብሔራዊ ምርጫ ቦርድ ነው። እንደዚሁም ደግሞ ምርጫው ሰላማዊ ሆኖ እንዲጠናቀቅ በማስተናበር የራሳቸው ሚና የሚጫወቱት የጸጥታና ፍትህ አካላት ናቸው። ሌሎች ኃይሎች በተወሰነ ደረጃ በምርጫ የራሳቸውን ድጋፍ የሚያደርጉ ዓለም አቀፍ ተቋማትና የመሳሰሉ አሉ። ድርሻቸው ትንሽም ቢሆን ከዚህ ውስጥ ትልቁ ምርጫው ዲሞክራሲያዊ ሰላማዊና ፍትሃዊ ሆኖ እንዲጠናቀቅ ለማድረግ ሚና የሚጫወቱት ፓርቲዎች ናቸው። ስለዚህም ኢህአዴግ እንደ ገዢ ፓርቲ በራሱ በኩል የወጣውን የምርጫ ስነ ምግባር ህግ በጽናት ተግባራዊ በማድረግ አባሎቹ ደጋፊዎቹ ይሄን የስነ ምግባር ህግ በአግባቡ አውቀው ተገንዝበውና ተግባራዊ እንዲያደርጉ የማድረግ ኃላፊነት ስላለበት በኢህአዴግ በኩል ይሄን ለማድረግ ከፍተኛ ዝግጅት አለ። በተመሳሳይ መንገድ ፓርቲዎችም ተቃዋሚ ፓርቲዎችም በስነ ምግባር ህጉ መሰረት ምርጫው እንዲፈጸም ለማድረግ የራሳቸውን የበኩላቸውን ከፍተኛ ሚና እንዲጫወቱ በጋራ ምክር ቤት ከሚሳተፉት ጋር በጋራ ምክር ቤት በየጊዜው እየተወያየን እንሰራለን። በጋራ ምክር ቤት የማይሳተፉ ደግሞ ህጉን አክብሮ እንዲንቀሳቀሱ ለማድረግ መንግስት አስፈላጊውን ሁሉ ያደርጋል። ህጉን የማይቀበሉና በህጉ መሰረት የማይንቀሳቀሱ ካሉ ደግሞ በተመሳሳይ መንገድ መንግስት ህግ የማስከበር ኃላፊነቱን የሚወጣ ይሆናል። ዋናው ጉዳይ ግን ወደ ህግ ማስከበሩ ከመሄድ በፊት እያንዳንዱ ፓርቲ እንደ ኃላፊነት የተሞላበት ዜጋ የራሱን ድርሻ እንዲጫወት አስፈላጊው ሁሉ መደረግ አለበት የሚል እምነት አለን። ስለዚህ ምርጫው ሰላማዊ ሆኖ መጠናቀቁ የኢትዮጵያ ህዝብ ፍላጎት ነው። ይሄን ፍላጎት ለማሳካት ሁሉም አካል የበኩሉን ድርሻ መጫወት አለበት የሚል እምነት አለን። መንግስት እና የመንግስት ተቋማት ይሄን ተልኳቸውን ተግባራዊ ለማድረግ በቂ እቅድና ዝግጅት እያደረጉ ያሉበት ሁኔታ አለ። ይሄንን ለመግለጽ ፈልጋለሁ። አንዳንዶች ምርጫውን ሰላማዊ ለማድረግ እና ሁከት ለመፍጠር የሚዳዱ አሉ ተብሎ ለተነሳው ጥያቄ እንግዲህ ወቅቱ ሲደርስ የምናየው ይሆናል። ስለዚህ መንግስት እንደተለመደው ምርጫው ሰላማዊ ሆኖ እንዲጠናቀቅ የበኩሉን ሚና ይጫወታል። የሆነ ሆኖ ምርጫውን ሰላማዊ የሚያደርገው የኢትዮጵያ ህዝብ ነው እንጂ በተቃዋሚዎች ፍላጎት ላይ የተመሰረተ ሰላም የለም። ስለዚህ የኢትዮጵያ ህዝብ ምርጫው ሰላማዊ እና ዲሞክራሲያዊ ሆኖ እንዲጠናቀቅ በምርጫው ካርድ ከመጣልም በዘለለ ሙሉ ተሳትፎ እንዲያደርግ ከጅምር እስከ መጨረሻው ድረስ የነቃ ተሳትፎ እንዲያደርግ ለማድረግ ከፍተኛ ጥረት የምናደርግ ይሆናል። በበጀቱ ላይ የቅነሳ ሙሽንም በአቶ ግርማ ሰይፉ ቀርቦ በጠቅላይ ሚኒስትሩ ማብራሪያ ተሰጥቶበታል። የቅነሳ ሙሽን ያስገባሁት በዝርዝር እንትኑ ውይይት ከመደረጉ በፊት ስለሆነ ሁለት የቅነሳ ሙሽኖች ነበር ያቀረብኩት። መጀመሪያ ላይ ያቀረብኩት የቅነሳ ሙሽን በበጀት ድጋፍ ላይ የሚመለከተው የነበረ ሲሆን የበጀት ድጋፉ የተያዘው ለቤተክርስቲያን መንግስት እየተጠቀመበት ያለውን የቤተክርስቲያን ይዞታ የሆነ መንግስት እየተጠቀመበት ያለውን ቤት በካሳ ለመክፈል የተያዘ ነው የሚል በቂ የሚሆን ማብራሪያ ስላገኘው የመጀመሪያው ሙሽን ዘለዋለሁ። ሁለተኛው ሙሽን የበጀት ጉድለትን የሚመለከት በበጀት ጉድለት ላይ የበጀት ጉድለቱን ለማካካስ ከሀገር ውስጥ ብድር ይሸፈናል የሚለው ነው። ይህም ጥያቄ ማብራሪያ የተሰጠበት ቢሆንም በቂ ነው የሚል እምነት ስለሌለኝ አንደኛ የቀረበው በጀት ግማሽ የሚሆነው በአገር ውስጥ ይሸፈናል የተባለው ይህ ገንዘብ እንዲቀነስ ነው ሞሽኑን የማቀርበው። በዚህ አማራጭ እንዲሆን የማቀርበው ሀሳብ ምንድን ነው? መንግስት ሊበደረው ያሰበውን ገንዘብ
በተለይ ደግሞ መንግስት ፖሊሲ አቅጣጫ ይዤ ማኑፋክቸሪንግን አበረታታለሁ እያለ ስለሆነ በቀጥታ በግል ባንኮች ተሳትፎ ይሄ ገንዘብ ለማኑፋክቸሪንግ ሴክተር ብቻ እንዲውል እና የግል ሴክተሩ ወደ ማኑፋክቸሪንግ እንዲገባበት ማድረግ የተሻለ አማራጭ ይሆናል የሚል ሐሳብ ስላለኝ ነው። የተሰጠ መልስ አለ ከዚህ አንፃር በቂ ገንዘብ የገንዘብ ጥረት የለም የሚል አለ። ስለዚህ የኢንሴንቲቭ ጥረት አለ ማለት ነው። ስለዚህ ኢንሴንቲቭን አሻሽሎ በጀቱን አቬል አድርጎ ማኑፋክቸሪንግን ማበረታታት ያስፈልጋል የሚል አማራጭ ስላለኝ ነው። ይሄ የሚጠቅመው ለምንድነው? መንግስት ከሀገር ውስጥ ብድር በሚወስድበት ጊዜ ያው ተወዳድሮ ነው ከግሎቹ ጋር የሚወስደውና የግል ሴክተሮቹ ዘላቂ የሆነ ልማት የሥራ እድልን ከመፍጠር ኢኖቬሽንን ከማስፋፋት አንፃር የሚኖራቸው ዘላቂ የሆነ እድገትን ከማምጣት አንፃር ያላቸው ጥቅም ወሳኝ በመሆኑ ይህ መደረግ አለበት የሚል እምነት ስላለኝ ነው። ከዚህ አንፃር ግልጽ የሆነ ኢንሴንቲቮችን ለፕራይቬት ሴክተሩ አስቀምጦ ይሄዳሉ የሚል አስተያየት ስላለኝ ይህ የሚሆንበት መንገድ ለማመቻቸት ከዚህኛው በጀት ተቀንሶ ወደዛ እንዲሄድ ሐሳብ አቀርባለሁ። በቅድሚያ የተከበሩ አቶ ግርማ ሰይፉን ላመሰግን ፈልጋለሁ። የተመለሰው መልስ ተገቢነት አምነው የመጀመሪያው ሞሽን ማንሳታቸው ከምክንያታዊነት የሚመነጭ ስለሆነ ተገቢ ነው። ሁለተኛ የተነሳው ሞሽን በተመለከተ የባጀት ጉድለትን መንግስት የሚሸፍንበትን አካሄድ ከመረመሩ በኋላ ለግል ባለሀብቶች የማኑፋክቸሪንግ ዘርፍ ላይ ለተሰማሩ ወይም እንዲሰማሩ ለሚፈልጉ የተሻለ ብድር አቅርቦት እንዲኖር ለማድረግ ተቀንሶ ወደ ግል ባንኮች ተሳትፎ እንዲሄድ ይደረግ የሚል አስተያየት ነው ያቀረቡት። ከዛም አልፎ የማበረታቻ ወይም ኢንሴንቲቭ የምንለው ግልጽ ሆኖ እጥረቶች ስላሉበት ይሄ እንዲስተካከል የሚል ነው። በእኛ በኩል አንድ የሚያስማማን የመንግስትን ፖሊሲ እንደሆነ ተቅሰውታል። አሁን ባለው የኢትዮጵያ እድገት ደረጃ የኢኮኖሚ መዋቅራዊ ለውጥ እንዲመጣ ማድረግ ትልቁ ስራችን መሆን አለበት። የእድገትና ትራንስፎርሜሽን እቅድ የመጀመሪያው ሲነደፍ የኢኮኖሚ መዋቅራዊ ሽግግር እንዲኖር ለማድረግ ምቹ ሁኔታ እንፈጥራለን። ሽግግሩን እናመጣለን ሳይሆን ምቹ የመጣም ያለ ከመሆኑ ጋር ተያይዞ የሚቀጥለው የእድገትና ትራንስፎርሜሽን እቅድ ወይም እቅዶች የኢኮኖሚ መዋቅራዊ ለውጥ እንዲመጣ ወይም ኢኮኖሚክ ስትራክቸራል ትራንስፎርሜሽን የሚባለው እንዲመጣ ለማድረግ ተግተን መስራት እንዳለብን የያዝነው አቅጣጫ ነው። በዚህ አቅጣጫ ላይ መግባባት ስላለ በዚህም ላመሰግን እፈልጋለሁ። ከዚህ በኋላ የግል ባለሀብቱ በማኑፋክቸሪንግ ዘርፍ እንዲሰማራ ለማድረግ ከዚህኛው ባጀት ቀንሰን ወደ ከተያዘው የብድር ባጀት ቀንሰን ወደ ግል ባለሀብቱ ማሸጋገር ይገባናል ወይስ ሌሎች አማራጮች አሉ የሚለው ነው ልዩነታችን። አሁን በእኛ ሁኔታ ፋይናንስ አንዱ ጉዳይ ሆኖ ለማኑፋክቸሪንግ ዘርፍ እድገት ማነቆ የሆነው በዋናነት ፋይናንስ አይደለም። ለማኑፋክቸሪንግ ዘርፍ እድገት ገቺ የሆኑ ጉዳዮችን በመናይበት ጊዜ በመጀመሪያ ደረጃ እና ትልቁ አመለካከት ነው። ይሄም የሆነበት ዋናው ምክንያት ኪራይ ሰብሳቢነት ወይም ያለ ውድድር ትርፍ ለማግኘት የሚደረገው ጥረትና የነዚህ ምንጮች በአግባቡ ስላልደረቁ ነው። የግል ባለሀብቱ እንዲህ አይነት ሁኔታ የበላይነት ከያዘ እንዲህ አይነት ሁኔታ በኢኮኖሚ ውስጥ ከፍተኛ ቦታ ካለው በዚህ ዙሪያ የሚገኘውን ሀብት ለመቀራመት ወደዛ ስለሚያጋድሉ ወደ ማኑፋክቸሪንግ ዘርፍ የመምጣት እድላቸው ዝቅተኛ እየሆነ ይሄዳል። ጥቂቶች የቆረጡ አይመጡም ባይባልም አብዛኛው ወደዚህ ዘርፍ ለመግባት
የሚችልበት ሁኔታ የቀነሰ ይሆናል ማለት ነው። እሳቸውም እንዳሉት ኢንሴንቲቭ እንስጣቸው ከተባለ ኢንሴንቲቭ መሆን ያለበት የኪራይ ሰብሳቢነት ምንጮችን አንድ በአንድ አድርቀን ባለሀብቱ ወደ ማንፋክቸሪንግ ዘርፍ እንዲመጣ በውድድር እንዲያምን በኢኮኖሚ ውስጥ ተወዳድሮ ጥሮ ግሮ ትርፍ የሚያገኝበትን አመለካከት እንዲይዝ በተግባርም ይሄን እንዲያሳይ ማድረግ ነው። ከዚህ አንፃር መንግስት ያዛቸው እቅዶች በሚታዩበት ጊዜ በመጀመሪያ ደረጃ የኪራይ ሰብሳቢነት ምንጭ ተብሎ የተለዩ ጉዳዮች አሉ። አንዱ ለምሳሌ በመሬት ዙሪያ ያለ ማጭበርበርና ከመሬት ጋር የተያያዘ ኪራይ የመሰብሰብ ጉዳይ በሚኖርበት ጊዜ ይሄንን መሬት ወስደው ወይ መሬቱን ራሱን መልሶ በማሻሻጥ ወይም ደግሞ በመሬቱ ላይ የተለያዩ ሪል ስቴቶችን በመገንባት ተጨማሪ ያልተገባ ትርፍ የሚገኝበትን መንገድ መዝጋት አለበት። አንደኛው ይሄ ነው። ሁለተኛው ከግብር ስርዓት ጋር የተያያዘ ግብርን በአግባቡ ባለመክፈል የህዝብና የመንግስት ሀብት የሆነውን ግብር በማጭበርበርና በማሳነስ የሚደረግ ሌብነት ብንበለው ይሄንን ጉዳይ በማድረግ ባለሀብቱ በአግባቡ ግብር የሚከፍል የሚወዳደር እስከሆነ ድረስ ወደ ተወዳዳሪ ዘርፎች ለመግባት እድል ይሰጠዋል። በተመሳሳይ መንገድ በንግድ ውድድር ዙሪያ ያለ የውድድር ማጣት ወይም ደግሞ እርስ በርስ ተወዳድሮ አሸንፎ የመሄድ አሸንፎ በውድድር እስከወሰደ ድረስ ይሄም ልማታዊ መስመር ነው። የንግዱም ዘርፍ ያገልግሎቱም ዘርፍ ነገር ግን በዚህ ዙሪያ ያለ ጉድለት መቅረፍ ነው። ተወዳዳሪ የንግድ ስርዓት እንዲኖረን የማድረግ ነው። የዛን ጊዜ ባለሀብቱ አስቦበት ወደ እነዚህ አማራጮች ከመጋደል ይልቅ ወደ ማንፋክቸሪንግ ዘርፍ እንዲያጋድል ያደርጋል። በአራተኛ ደረጃ እኛ መንግስት የምናቀርበው ያገልግሎትና የእቃ ግሽ ስርዓት ውስጥ ያለ ኪራይ ሰብሳቢነትን ማድረግ ነው። እነዚህን ካደረግን ልማታዊ ባለሀብት የሆኑቱ ወደ ማንፋክቸሪንግ ይሄዳሉ፣ ሌሎቹ ይከስማሉ። ወይም ደግሞ በንግድም በአገልግሎትም ዘርፍ ተወዳዳሪ ሆኖ ስራቸውን ይሰራሉ። ይሄን የውድድር ሁኔታ ማመቻቸት ዋናው ጉዳይ ነው። ስለዚህ ይሄ ነው ኢንሴንቲቭ ወደ ማንፋክቸሪንግ ለመምጣት ብለን ነው የምንወስደው። ይሄን ካደረግን በኋላ ይሄ ብቻውን በቂ አይደለም። አሁንም የገበያ ክፍተቶች አሉ። ሙያተኛ በማቅረብ ዙሪያ የገበያ ክፍተቶች አሉ። ሙያተኛ ጥራት ያለው በሙያው የተካነ ስራውን ሊሰራ የሚችል ሙያተኛ ማቅረብ የመንግስት ግዴታውና ኃላፊነት ነው። ስለዚህ ሙያተኛውን በማቅረብ ዙሪያ መንግስት መስራት አለበት። ይሄን የግል ባለሀብቱ ለመስራት ለውድድር አትራፊ ስለማያደርገው የግል ባለሀብቱ ሊሰራው አይችልም። ስለዚህ መንግስት መስራት አለበት። ሌላው ቀርቶ የግል ባለሀብቱ በራሱ ፋብሪካ ውስጥ የሚያደርገውን ስልጠናም ጭምር መንግስት መደጎም አለበት። ይሄን በማድረግ የግል ባለሀብቱ እንዲወዳደር ጭምር ማድረግ ይጠይቃል። በሁለተኛ ደረጃ ሌላው ማነቆ ከፋይናንስ ውጪ ሌላው ማነቆ በጉምሩክ አካባቢ የሚያጋጥመው ማነቆ ነው። ከትራንስፖርት ወጪ መጨመር ጋር የሚያጋጥመው ማነቆ ነው። ተወዳዳሪ እንዳይሆን የሚያደርገው ነው። ስለዚህ የደረቅ ወደቦችንም ሆነ የመርከብ ማጓጓዣዎችን ተወዳዳሪ ማድረግ ይጠይቃል። ጉምሩክም እንደዚሁ ቀለል ያለ ስነ ስርዓት በመከተል ለማንፋክቸሪንግ ዘርፍ ባለሀብቶች ምቹ ሁኔታን መፍጠር ይጠይቃል። ይሄም መንግስት የሚሰራው ስራ ነው። እነዚህ ናቸው ኢንሴንቲቮቹ። ከዛ ዘሎም አሁንም መንግስት የተጨማሪ ኢንሴንቲቭ መስጠት አለበት። ምክንያቱም ከንግዱ ከአገልግሎቱ ጋራ የሚወዳደር ትርፍ ማግኘት ካለበት በታክስም በጉምሩክ ቀረጥም በመሳሰሉትም ለማንፋክቸሪንግ ዘርፍ የተለየ ትኩረት ሊሰጥ ይገባል። የኢትዮጵያ የኢንቨስትመንት አዋጅና ኢንሴንቲቭን የሚገልጹ ወይም ማበረታቻዎችን የሚገልጹ መመሪያዎች ደንቦች በሚታዩበት ጊዜ ከሌላው ዓለም በተወዳዳሪ መንገድ የተቀረጹ ናቸው። ስለዚህ እነዚህን ተግባራዊ የማድረግ አሁን ችግሩ ያለው የተቀረጹ
ደንቦች ወይም ማበረታቻዎች አነስተኛ መሆናቸው ሳይሆን እነዚህን ማበረታቻዎች የግል ባለሀብቱ ወደ መሬት ለማውረድ ተግባራዊ ለማድረግ ሲሞክር ያለው ቢሮክራሲ ውጣውረድና እንቅፋት ብዙ ነው። እነዚህን እንቅፋቶች ማስወገድ ነው። በመጨረሻ እንግዲህ ፋይናንስ አንዱ ነው። በመጨረሻ ላይ ፋይናንስ አቅርቦትን ማመቻቸት ነው። አሁን ባለው ሁኔታ የፋይናንስ አቅርቦትን በተመለከተ መንግስት አልተቸገረም። የንግድ ባንካችንም የልማት ባንካችንም በቂ ፋይናንስ አላቸው ለማንፋክቸሪንግ ዘርፍ ለመሳተፍ ለሚፈልጉት። ስለዚህ ከባጀት ጉድለት ከብሔራዊ ባንክ ከሚወሰደው ገንዘብ ጋራ ብዙም ያገናኘው ነገር የለውም። ይሄ ገንዘብ ከብሔራዊ ባንክ ነው የሚመጣው። በእርግጥ ብሔራዊ ባንክ ለንግድ ባንክና ለልማት ባንክ ሊሰጥ ይችላል። ለልማት ባንክና ለንግድ ባንክ እንዳይሰጥ እነሱ ራሳቸው አላቸው ስላላቸው አሁን ንግድ ባንክና ልማት ባንክ አይፈልጉትም። ስለዚህ ነው በቂ አለን የምንለው። ከዚህም ተነስተ መታየት አለበት። ዋናውና ትልቁ ግን ይሄ ባጀት ቀደም ላልኳቸው ስራዎች ሁሉ መንግስት መጠቀም አለበት። ባጀት ስለሆነ ማለት ነው። ፋይናንስ ብቻ ስለአይደለ ማነቆ ፋይናንስ ብቻ አይደለም መሰረተ ልማት ማነቆ ነው። ባቡር ካልተዘረጋ በስተቀር ከባቡር ጋር የተያያዙ እንቅስቃሴዎችን ካላደረግን በስተቀር የትራንስፖርት ዋጋው ውድ ነው ከፍተኛ ነው ስለዚህ ተወዳዳሪ አያደርጋቸውም። መንገድ ካልተዘረጋ በስተቀር ከመንገድ ውጣውረድ ጋር ተያይዞ የግል ባለሀብቱ ማንፋክቸሪንግ ዘርፍ ላይ ተሰማራው በተለይም ኤክስፖርት የሚያደርገው ተወዳዳሪ አይሆንም። የስልጠና ተቋሞች ቀደም ያልኳቸውን የስልጠና ተቋሞች ካልገነባን እና በቂ ሙያተኛ ለግል ባለሀብቱ የማንሰጥ ከሆነ ተወዳዳሪ አይሆንም። ለመንግስት ራም ገንዘብ ያስፈልጋል ማለት ነው። ስለዚህ ዞሮ ዞሮ ለማን ነው ይሄ ገንዘብ የሚሄደው? ለግል ባለሀብቱ ነው። መንግስትም ይሄን ኢንሴንቲቭ በማመቻቸት ይስጥ፣ ግል ባለሀብት ባንኮችም ይስጡ። ነገር ግን መጨረሻ ላይ የሚደርሰው ለማንፋክቸሪንግ ዘርፍ ለሚሰማራ ባለሀብት ነው። አንዳንድ ጊዜ የግንዛቤ እጥረት ሊሆን ይችላል ብዬ ወስደው መንግስት የሚሰራቸው ስራዎች በሙሉ እና በአብዛኛው የግል ባለሀብቱ ተወዳዳሪ እንዲሆን የሚያደርጉ ስራዎች ናቸው። የገበያ ክፍተቶች በታዳጊ አገሮች ላይ ያሉ ከመሆናቸው ጋር ተያይዞ መንግስት ጣልቃ ገብቶ ካልሰራ በስተቀር እነዚህ የገበያ ክፍተቶች ስለማይቃለሉ የመንግስት ስራ ወሳኝ ሚና ይጫወታል። ስለዚህ ባጀት ያስፈልጋል። የመንግስትን ባጀት የግል ባለሀብቱን በሚጨፈልቅ ወይም በሚያንቅ መንገድ የሚመደብ ነው የሚለው የተሳሳተ ነው የሚሆነው ማለት ነው። ከዚህ አጠቃላይ ግንዛቤ አጠቃላይ ማዕቀፍ ውስጥ በመናይበት ጊዜ ሁሉም ስራዎቻችን የምንሰራው ስራ ለግል ባለሀብቱ ጥቅም ሲባል ለግል ባለሀብቱ ተወዳዳሪነት ሲባል የምንሰራው ስራ እንደሆነ ግንዛቤ ቢያዝ መጨረሻው ማንፋክቸሪንግ ዘርፍ ላይ የሚሰማሩ ባለሀብቶችን መደገፍ ስለሚሆን የመጨረሻውን ግባችንን እናሳካለን ማለት ነው። ነገር ግን ይሄ ገንዘብ ወደ ግል ባንኮች የሚሄድበት መንገድ የለውም። ይሄ ገንዘብ የግል ባንኮች የሚወስዱበት መንገድ የለም። አሁን ባለው ሁኔታ የግል ባንኮቻችን ማንፋክቸሪንግ ዘርፍ ላይ 5 ሳንቲም ሰጥተው አያውቁም። ምናልባት ጥቂቶች በትንሹ የሰጡ አሉ። ነገር ግን ድምር ውጤቱ ሲታይ እዚህ ግባ የሚባል አይደለም። ስለዚህ የግል ባንኮቻችን አቅማቸው ፈርጥሞ በሂደት የማንፋክቸሪንግ ዘርፉንም የሚደግፉበት ደረጃ ለማድረግ የፖሊሲ ድጋፍ ሊያስፈልጋቸዋል እንጂ የገንዘብ ድጋፍ አይደለም። ገንዘብ ከደንበኞቻቸው ነው ማሰባሰብ ያለባቸው፣ ከሴቪንግ ነው ማሰባሰብ ያለባቸው። ስለዚህ ከግል ባንኮች ጋርም ይሄን ገንዘብ ማያያዙ ተገቢና ትክክል አይደለም የሚል እምነት አለኝ። ስለዚህም የተከበረው አፈጉባኤ ይሄ የቀረበው ሞሽን የመጨረሻ ውጤታችን ምንስማማበት ቢሆንም ነገር ግን ገንዘብ ለመቀነስ ከዚህ ከባጀት ጉድለት ሽፋን ለመቀነስ የቀረበ ስለሆነ አሁን ባቀረብኳቸው ምክንያቶች በቂ ሞሽን ስላይደለ ምክር ቤቱ ውድቅ እንዲያደርግልኝ በአክብሮት ጠይቃለሁ። በመጨረሻም በጀቱ በሙሉ ድምጽ ጸድቋል።